በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አቤቱ አምላካችን አቤቱ የቅዱሳን አምላክ እግዚአብሔር ሆይ ቅዱስ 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 ተብለ የምትመሰገን በአፈ መላእክት የምትመሰገን የምትሰለስ የምትቀደስ የቅዱሳን አምላክ እግዚአብሔር አባታችን ሆይ እጅግ በሚያስደነግጥና በሚያስፈራ መከራ ውስጥ ያለነውን ልጆችህን እንድትመለከተን አቤቱ የቅዱሳን አምላክ እግዚአብሔር ሆይ በእኛ ላይ የወደቀብንን የሆነብንን መከራ ሁሉ የምታውቅ አምላካችን እግዚአብሔር ሆይ ከችግራችን ውስብስብነት የተነሳ ፈጽመው ልንላቀቅ በማንችልበት መንገድ ውስጥን ያለ ነውና አምላካችን እግዚአብሔር ሆይ በምህረትና በቸርነት እንድትጎበኘን በበዛው ምህረትና ቸርነት እንድትጎበኘን ባሮችህን ፈውስህን ምረትን እንድትልክልን እንማጸናሃለን አምላካችን እግዚአብሔር ሆይ በዚህ ሰዓት ስለታመሙት ወገኖቻችን ሁሉ እንለምንሃለን በቤት ስለተኙ ወንድሞቻችንና እህቶቻችን፣ አባቶቻችንና እናቶቻችን ለምንሃለን በሆስፒታል ስለተኙትም ወገኖቻችን ሁሉ ስለምናቃቸውም ስለማናቃቸው እንለምንሃለን ምህረት የባህሪ ነው ቅድስና የባህሪ ነው በጎ ማድረግ የባህሪ ነውና አምላካችን እግዚአብሔሮ የሆነብንን ተመልከት የወደቀብንን ጽኑ መከራ ከአንተ በስተቀረ ያነሳልን አተናልና አምላካችን ሆይ ሰማዩ ተጨንቋል ምድሪቷ ተጨንቃለች አየሩ ተጨንቋል አምላካችን እግዚአብሔር ወይ ጠዋትና ቀኑ ከወትሮው በተለየ መልኩን ጠባዩን እየቀያየረብን ነውና በምረት እንድትጎበኘን ያንተ ቅዱስ ፈቃድ ይሁንልን አምላካችን ሆይ ዛሬም በመካከላችን ተገኝተ እንድታስተምረን ቅዱስ ቃል እንዲመክረን በቃል ደግሞ መገሰጽን እንድናገኝ መቀየርን መለወጥን እንድናገኝ እንድትረዳን መልካም ፈቃድ ይውንልን አምላካችን ሆይ በእናት በድንግል ማርያም በዝች ለት ደግሞ አንተን ሲያገለግል ለአንተ ወንጌል ሲሰብክ አህዛብን ሲያስተምር ያልተጠመቁትን ሲያጠምቅ ወንጌል ላልደረሰበት ሲያዳርስ አምላካችን ሆይ በግብፅ በረሃ ላይ በግብፅ ምድር ላይ በእስክንድሪያ አምላካችን ሆይ መከራ ተቀብሎ ያረፈውን የሀያሉ የገናናው የቅዱስ ማርቆስን በረከት እንድትከፍለን ቅዱስ ፈቃድ ይሁንልን አምላካችን እግዚአብሔሮ አንተን ያገለገለ ነውና በሜዳ ላይ የተጎተተ በስምህ አምላካችን ወይ አንገቱ ላይ ገመድ ተደርጎ የተጎተተ በአንተ ስም ነውና ወንጌል በመስበኩ መከራ ተቀበለው ቅዱስ ማርቆስ አምላካችን ወይ በረከቱ እንድታሳድርብን ያንተ ቅዱስ ፈቃድ ይሁንልን ልመናችንን ጸሎታችንን ተቀበልልን ክብር ምስጋና ለስም ይሁንልን ዛሬም ዘውትርም ለዘላለሙ አሜን አባታችን ሆይ በሰማያት የምትኖር ስሚ ቀደስ መንግስት ጥምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ ይቅር በለን እኛን የበደሉን ይቅር እንደምንል አቤት ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሀሳቦች ድንግነች በስጋሽም ድንግነች የአቸናፊ እግዚአብሔር እናት ሆይ ሰላምታ ላንች ገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማፀን ሽንፍሬ የተባረከ ነው ጸጋን የተመላሽ ሆይ ደስ ይበልሽ ልል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምረትን ለምኝልን ኃጢአታችንን የሚያሰርልን ዘን ለዘላለሙ አሜን የማይሰር ኃጢአት እግዚአብሔር ይፍታ ክርስቶስ ዘንሳ ሙታን በአብይ ኃይሎ ሥልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዜ ሰኮ ሰላም እግዚአብሔርን የምትወዱት የእግዚአብሔር ልጆች ይልቁንም ውሃ የተባለች የትትና እናት እናታችን ድንግል ወላድት አምላክ የአስራት በኩራት ልጆች የሃያሉ የገናናው ከሰባ ሁለቱ አርድት አንዱ የሆነው ከአራቱ ወንጌላውያን አንዱ የሆነው ቅዱስ ማርቆስ በዝችለት በተሰዋበት ቀን በእረፍቱ ቀን ይህንን ቃል የምትሰሙ ወንድሞቼ እህቶቼ አባቶችና እናቶች በሀገራችን በኢትዮጵያ በኤርትራ በዚህም በምድረ አሜሪካ በመላው አለም የምትገኙ ክርስቲያኖች በሙሉ በወደደን ባፈቀረን እስከ ቀራኒዮ ድረስ ደሙን አፍሶ በህይወት ላይ ህይወት ሰጥቶን አምላካችን እኛን ከጥፋት ወደ ድነት የመለሰን የሰራዊት ጌታ ሉ እግዚአብሔር ክብር ምስጋና ለስሙ ይሆንልን ዛሬም እግዚአብሔር አገናኝቶናል የቀጠሮ ባለቤት የሰዓት ባለቤት የጊዜ ባለቤት ከቁጥር ሳንጎድል ለሊቱን አሳልፎ ይህንን ቀን ደግሞ በእድሜያችን ላይ ጨምሮ አገናኝቶናልና ዛሬም እንድንማር የፈቀደልን ዛሬም አምላካችን እግዚአብሔር በቸርነቱ እንድንጎበኝ በምህረቱ እንድንታይ ስለፈቀደልን ክብር ምስጋና ለስሙ ይሆንልን። አሁን በቀጥታ ወደ ትምህርታችን እንገባለን ከዛ በፊት ግን አንድ ሁላችንንም የሚያነቃቃ የዝማሬ መዝሙር እንሰማና በቀጥታ ወደ ትምህርቱ እንገባለን ስለ ዝማሬው አምላካችን እግዚአብሔር ክብረ ምስጋና ለስሙ ይሁንልን በዝማሬውን በረከት እናገኛለን በየጊዜው በጣም በጣም የሚመስጡ መዝሙሮችን እናዘጋጃለን ወደፊት በደንብ አድርገን የሁሉንም ዝማሬ ባካተተ መልኩ እንመለከታለን እና እግዚአብሔር ለዛ ያድርሰን ነገሮች ይስተካከላሉ በሂደት ዛሬ እንደ እግዚአብሔር ፈቃድ እንግዲህ የምንማማረው ትላንት እንዳደረግነው ነው የምናደርገው ወደ ሌላ ርዕስ መግባት የሚያስገድደን ነገር የለውም በጣም ትልቅ በዓል ነው ትልቅ ቀን ነው እግዚአብሔር ምርጦቹ ብዙ ናቸው እና ትላንት እናቱ ድንግል ማርያምን በጥቂቱ አይተናታል ወላዴት አምላክን እግዚአብሔር እንዴት እንዳከበራት በልደቱ ብዙ ተማምረናል ዛሬ ደግሞ እንደምታዩት ይሄ ቀን ለእኛ ለኦርቶዶክሳውያን ክርስቲያኖች ለቤተ ክርስቲያናችን ትልቅ የኮከብ ቀን ነው የኮከብ ቀን ነው ዛሬም ይሄ ኮከብ ተብሎ የሚጠራው አባታችን ማርቆስ ነው ከሰባሁለቱ አርድት አንዱ የሆነው ቅዱስ ማርቆስ ነው ከአራቱ ወንጌላውያን ደግሞ ከማቴዎስ ቀጥሎ ማርቆስ ከማርቆስ ሉቃስ ከሉቃስ ዮሐንስ ብለን የምንጠራቸው አራቱ ወንጌላውያን መካከል ያለው ወንጌሉን የጻፈልን ቅዱስ ማርቆስ ነው እሱ ዛሬ ሰማትነት የተቀበለበትን በክብር ያረፈበትን በአገልግሎቱ በወንጌል ስብከቱ ምእመናንን አሳምኖ አህዛብን አላውያን ነገስታትን አሳምኖ እያጠመቀ ወደ ክርስትናው ዓለም እያፈለሰ ብዙዎችን ካዳነ በኋላ እንደገና በክፎች በአህዛቦች በጨካኞች ክርስትናውን በማይቀበሉ ጨካኞች አንገቱ ላይ ገመታስሮ ተጎትቶ ያረፈበት ቀን ነው ስለዚህ ለቤተ ክርስቲያናችን ትልቅ ኮከብ ረፍቱን ሰማዕትነቱን የምናስብበት አመታዊ በአሉ ሚያዝያ 30 ስለሆነ ያረፈውን በዚች ቀን ስለሆነ ቤተ ክርስቲያናችን ውለታይማት ዘነጋ ቤተ ክርስቲያን ያገለገሏትን የማትረሳ በልደታቸውና በረፍታቸው ቀን እያሰበች እየዘከረች የምትኖር ቤተ ክርስቲያን ናቴኛዋ ውለታ ቢሳ አይደለችም እና የበላችበትን ወጪት የምትደፋ አይደለችም ቅድስት ኦርቶዶክሳዊ ተዋዶ ቤተ ክርስቲያናችን አባቶቻችን ስራ ሲሰሩ የበቁትን ያገለገሉትን በተለይ ደግሞ የተለየ ምርጫ ያላቸውን እንደዚህ የከበሩትን ደቀ መዛሙርቱን ሐዋርያትን ነቢያትን ጻድቃን ሰማዕታትን ደጋጎቹን በገዳም ጸባጋንንትን ታግሰው ድምፃራዊትን ታግሰው የሚኖሩትን ቅዱሳን የመነኑትን ቅዱሳን በወንጌል አገልግሎት በማጥመቅ በመፈወስ እያገለገሉ ወንጌል በመስበክ ያገለገሉትን በሙሉ ታስባለች እና ዛሬ ቅዱስ ማርቆስ አዲስ አባ 6 ኪሎ ዩኒቨርሲቲ ጠጋ ስትሉ ያለው ግቢ ውስጥ ያለው ቤተ ክርስቲያን በንጉሱ በአፄ ኃይለ ስላሴ የተሰራ ነው እንዴት ያለ ክብረ በዓል ሊከበር እንደነበረ ዛሬ የድሮውን ነው ቀዝቀዝ ዛሬ ሊል ይችላል ልዩ በዓል ይከበራል አሁን ደግሞ ንግስም እንዲተላለፍ ስለተደረገ ምናልባት ላይ ንግስ ይችላል እሱን አላረጋገጥኩኝም ዋናው ግን በዓሉ እንዴት እንደሚከብር በኢትዮጵያ በደም ታውቃላችሁና ይሄንን ሰማት ይሄንን ሐዋርያ ይሄንን ቅዱስ ይሄን ከሰባ ሁለቱ አርድት የሆነውን አንደኛውን ከአራቱ ወንጌላል አንዱ የሆነውን ማርቆ ዘአንበሳ ተብሎ የተጠራውን ያሬ ህይወት ታሪኩን አይተን አገልግሎቱን እንዳሰን የዛሬው ትምህርታችን ይሄ ይሆናል በዚህ እናበቃለን እንግዲህ የሚያስተምር እግዚአብሔር ነው የሚናገርም እግዚአብሔር ነው የምትሰሙት ደግሞ እናንተም ከእግዚአብሔር ነው ምክንያቱም ጆሮን ካልከፈተ እግዚአብሔር ሰው መስማት አይችልም ለዚህ ነው ቃለ እግዚአብሔር የሚሰሙ ሰዎች ቁጥራቸው የሚያንሰው ለዚህ ነው የእግዚአብሔርን ድምፅ የሚሰሙ ሰዎች ሳሳ የሚሉት አልባሌ ቢሆን አሁን ስድብ ቢሆን ትችት ቢሆን ወይ ፖለቲካ ቢሆን ወይ ነቆራ ቢሆን ወይ ሌብነት ማጭበርበር ቢሆን ሁሉም ይገባል ሁሉንም ታዩታላችሁ ይንጋጋል አያችሁ ወንጌል ግን የምታምናት አያችሁ ፈላጊ የላትም ጥቂት ሰው ነው ጨክኖ የሚመጣ የሚፈልጋት ናት ወንጌል ምክንያቱም ወንጌል እሳት ናታ ወንጌል ትመረምራለች ወንጌል ወንፊት ናት ታበጥራለች ወንጌል መንሽናት እንክርዳዱን ከስንዴው ትለያለች ወንጌል ስሜት አደለችም እውነት ናት ትናገራለች ቃሉ እሳት ነው ስለዚህ ይሄን ለመስማት ከታደሉት በስተቀረ ማንም አይሰማው ማንም አይፈልገው አለማችን በቧልት ላይ ነው ያለው አለማችን አሁን በቀልድ ላይ በመከራ እንኳ ተይዞ የሚያፌዝ ትውልድ ነው ያለው ቤቱ ታስሮ ተቀምጦ እንኳ እጅ መስጠት የማይፈልግ መማረክ የማይፈልግ ህዝብ ነው ያለው መማረክ ወደ ፈሰሰበት ይሄዳል ወደ ተነዳበት ይሄዳል እና ያላችሁ የእግዚአብሔርን ድምጽ የምትሰሙ እየተባረካችሁ የተቀደሳችሁ እንዳላችሁ እንድታውቁ ያስፈልጋል እግዚአብሔርን መስማት አሁን ብዙ የሚያሰቅቁ ነገሮች ይለቅቃሉ በዚህ ብዙ ማታለያ ብዙ ማጭበርበሪያ ነገሮች ታያላችሁ እና እነዚህን ነገሮች በሙሉ ከሸሸናቸው ነው ንጹህ የሆነው የእግዚአብሔር ቃል ሊደርሰን የሚችለው ንጹህ የሆነው የእግዚአብሔር ቃል ወደ እኛ ህይወት ውስጥ ማምጣት የሚችለው እና ዛሬ ስለዚህ ሰማዕት እንማራለን የእግዚአብሔር ልጆች ክርስቲያኖች ሁላችሁም ቅዱስ ማሩቆስን የማታውቁ የላችሁም ሁላችሁም ታውቁታላችሁ ግን ከህይወት ታሪኩ ጥቂት ነገሮችን እናነሳና እስቲ እንማማራለን በመጀመሪያ የህይወት ታሪኩ መዳሰስ አለብን አንደኛ ቅዱስ ማርቆስ አባቱ አርስጦብሎስ ይባላል አርስጦብሎስ ይባላል አባቱ እናቱ ማርያም ነው የምትባለው ደገኛ የሆነች ሴት ደገኛ የሆነች እናት ህይወቷን ለወንጌል አገልግሎት አሳልፋ የሰጠች ንብረቷን ለወንጌል አገልግሎት አሳልፋ የሰጠች ከዚህም በላይ የምትኖርበትን ልጆቿን የምታሳድግበትን ቤቷን ሳሎናን መኝታ ቤቷን ያላትን ግቢ በሙሉ ለወንጌላውያን አገልግሎት አሳልፋ እየሰጠች የጸሎት ቤት አርጋ እየሰጠች በተለይ በመከራ ጊዜ በስደት ጊዜ መጠለያ ያጡትን የምትሸሽግ የምታስጠልል ደገኛ እናት ማርያም የምትባል የዚህ የወንጌላዊ የማርቆስ እናት ናት ታሪኳን እናያለን ወደ ኋላ ዝቅ ብለን እና በእነዚህ ሁለት ባልና ሚስት የተገኘ ነው ይህ ሐዋርያ ለዚህ ነው እንግዲህ ተመልከቱ ስለ ድንግል ማርያም ትላን ስንነጋገር አንቺን ከማንም በላይ ከፍ የምናደርግሽ ሌሎቹ ጻድቃን ሰማታትን ሐዋርያትን ደናግላኑን መነኮሳቱን ወለዱ ብለሽ ነው ወለዱ ብለን ነው አንቺን ግን አምላካችን መድኃኒታችን ሰማይና ምድር የማይችለውን ቻልሽልን ብለን ነው አንቺን የምናመሰግንሽ ብለናት እሷን እናከብራታል እንዲሁም ደግሞ እንደዚሁ በተዋረድ በደረጃቸው ወንጌላውያን ሐዋርያቱ ሰማታቱ ነቢያቱ ቅዱሳኑ ሁሉ በእግዚአብሔር ፊት የከበረ ማዕረግ አላቸው የከበረ ማንነት አላቸው የተመሰገነ ማንነት አላቸው የተወደደ ማንነት አላቸው የተመዘገበ የተሰፈረም ዋጋ አላቸው እንደጠየቁት ምንድነው ምናገኘው ብለው ሲጠይቁት መልስ ተሰጥቷቸዋል በአስራ ሁለቱ የእስራኤል ነገር ልትፈርዱ በአስራ ሁለት የክብር ወንበር ትቀመጣላችሁ የሰው ልጅ አግበኛ ወደዚህ ምድር በሚመጣበት ሰዓት ፈራጆች ተሆናላችሁ ታያላችሁ የሚጸድቁትን ታያላችሁ የሚኮነኑትን ብሎ ቃል ገብቶላቸዋል አምላካችን ስለዚህ የሚያገኙትን በረከት ሁሉ ቀድሞ የተነገራቸውን ከማለፋቸው በፊት ዋጋቸው የተነገረላቸው ናቸው አባቶቻችን ስለዚህ ይሄንን ሐዋርያ በእረፍቱ ቀን ማንሳታችን ይሄንን አንበሳ በእረፍቱ ቀድማ ማንሳታችን ተገቢ ስለሆነ አያችሁ በቤተ ክርስቲያን የምንሰብከውን በቤተ ክርስቲያን የምንናገርለትን ቅዱስ ማርቆስን ዛሬ በቤት ሆነን ደግሞ እናገለግለዋለን አው ያገለገለውን ነው አምላክ እናነሳለታለን ዋጋውን እናነሳለታለን ድርሻውን እንነግርለታለን መከራውን እንናገርለታለን አው በማን ስም ነው መከራ የተቀበለው በአምላኩ በመዳንታችን በኢየሱስ ክርስቶስ ስም ስለዚህ በእግዚአብሔር ስም ዋጋ ያገኘ በእግዚአብሔር ስም መከራ የተቀበለ እያለን እናወድሰዋለን እናከብረዋለን የሱ የረፍት ቀን የክብር ቀናት የመሸለም ቀናት በእግዚአብሔር ፊት የመንገስ ቀናት እጅ ቀን ለሱ ለማርቆስ በመላእክት ቅፍ የሄደባት ቀናት አክሊል የተቀበለበት ቀን ነው ዛሬ ዋጋው የተሰፈረለት ቀን ነው እግዚአብሔር በክብር የተቀበለበት ቀን ነው በገነት የተሞሸረበት ቀን ነው መላእክት እየዘመሩ ወደ አምላኩ የወሰዱበት ቀን ነው ይህንን ቀን እናከብራለን ተመልከቱ አው እኛም የእናቶቻችን የአባቶቻችንን የረፍታቸውን ቀን እናስባለን እንዘክርላቸዋል ብዙዎች የባሎቻችሁን ዝክር ትዘክራላችሁ ብዙዎች የሚስቶቻችሁን ዝክር ትዘክራላችሁ ሞቷን ታስባላችሁ ሙቱን ታስባላችሁ ቀኑን ታስባላችሁ ትዘክሩለታላችሁ ጸሎት ታስደርጉለታላችሁ ስሙ እንዲጠራ ታደርጋላችሁ እነዚህ ደግሞ ስማቸው ዘላለም እንዲጠራ ከዋክብት ተብሎ የተጠሩ ሐዋርያቱ ደቀ መዛምርቱ ይጠራሉና የዛሬው ሚያዝያ ሰላሳ በሰማትነት ያለፉ ዛሬ ሚያዚያ ሰላሳ አንገቱ ላይ ገመድ ታስሮ በግብፅ ምድር እየተጎተተ ስጋው አጥንቱ እየተላላጠ ቆዳው እየተገሸለጠ ህይወቱ ያለፈው ይሄን አርበኛ ይሄን ጀግና ይሄን የወንጌል አርበኛ ስሙን እንጠራልና መሰግነዋል ቅዱስ ማርቆስ እንዲህ ነው የሚታሰበው ዛ እና ታሪኩን ትንሽ ፍንትውል አርግላችሁ የማርቆስ ቤተ ክርስቲያን በወንጌላዊው በማርቆስ ስም የተሰየመ ነበር ወንጌላውያኖቹን ስለማናውቃቸው የእነሱን በረከትና ትሩፋት ቃል ኪዳንና ምልጃ አያችሁ ከትምህርት ጉድለት ጠንቅቀን ስላላወቅ ነው ብዙ ህዝብ ወደ ማርቆስ አይሄድም ነበር ማርቆስ ምን እንደሆነ አይገባውም ነበር ለዘመናት ተቸግረው ነበር አባቶቻችን ካህናቶች ከዛ በኋላ አሁን በቅርብ ነው የሆነው ይሄ እንዶ በእኛ እድሜ ነው የሆነው ሚካኤልን ደረቡ ሚካኤል ሲደረም ሰው መምጣት ጀመረ ማርቆስን በዛው ማስተዋወቅ ተጀመረ ተመልከቱ እና ከአራቱ ወንጌላውያን መካከል አንዱ ቅዱስ ማርቆስ ነው እና አባቱ አሪስቶብሎስ እናቱ ማርያም እንደምትባል ነግሬያቸዋለሁ የተወለደው በአምስት ዓመተ ምህረት ነው አመተ አለም አብቅቶ አመተ ምህረት ጌታ በተወለደ በአምስተኛው አመት የተወለደ ተመልከት በአምስት ዓመተ ምህረት ነው የተወለደው እና እናቱና አባቱ ደግሞ የዕብራይስጥን ትምህርት የዕብራይስጥን የአምልኮ ስርዓት የዕብራይስጥን ቋንቋውን የዕብራይስጥን ትርጓሜዎች የነቢያት መጻሕፍት የብራውያን የህግ መጽሐፍ የቶራ የሚባለውን የህግ መጽሐፍ የሚባሉትን የመንጻት በዓል የሚባሉትን የመስዋዕት አቀራረብ የሚባሉትን እነዚህን ሁሉ እያጠና ቶራን እያነበበ አያችሁ ከ ሁለት ዓመት ጀምሮ ወደ ቤተ መቅደስ ተወስዶ ያንን ስርዓት የፈጸመ ነው ያገለገለ ነው እንደዚህ አሳደጉት በሃይማኖት በምግባር ኮትኩተው አሳደጉት እንግዲህ ሰው አስተዳደጉ ይመረዋል ውሎ ይመረዋል ኑሮ ይመረዋል ቤተሰቡ ይመረዋል እና ከመልካም ቤተሰብ የተገኘ ስለነበረ ማርቆስ በጣም በሚደንቅ መልኩ እግዚአብሔር ወዶት አክብሮት ለወንጌላዊነት ለሐዋርያነት የጠራው ነው አይሁዶች ስሙን ዮሐንስ ብለው ይጠሩታል በግሪኮቹ ነው ደግሞ ይሄ ማርቆስ ተብሎ የሚጠራው ማለት ነው እንግዲህ ስለ እሱ ስናወራ አንድ ትዝ የሚለን ነገር ቅድም አትቀድም ጨረፍ አርግ የተናግር ያለው እናቱ ማርቆስ የማርቆስ እናት ማርያም በጣም በወንጌል ውስጥ በሳል ሴቶች ከሚባሉ መካከል አንዷ ናት የማርቆስ እናት ማርያም በጣም ምርጥ ከሚባሉ እናቶቻችን መካከል የምትደመር ናት ለዚህ ያበቃት በሐዋርያት ሥራ አስራ ሁለት ከቁጥር አስራ ሁለት ጀምሮ ያለው የእሷ ውለታ ነው የማርቆስን እናት ውለታ ማንሳት ግድ ይሆናል አላልፈውም በተአምር የማርቆስን እናት ውለታ አገልግሎቷን ክብሯን ሳንናገር የልጇን ሰማትነት የልጇን ረፍት አንናገር ይሄ ነው መሆን ያለበት ስነ ህጉ ነው ምክንያቱም ዋጋ ያላት ናት ልትመሰገን የሚገባ እናት ናት ያለችው ልትወሳ የሚገባ እናት ነደለች የመንግስት ወንጌል በተሰበከበት ሁሉ ወንጌል በተዘረጋበት ሁሉ የማርቆስ እናት ማርያም ትወሳለች አነብላችኋለሁ ቃሉን ዝንብያ አይደለም እንዲሁም ወዳት እንዲሁም እናከብራት በጣም ልቤን የምትነካ እናት ናት ርኅራዋ እምነቷ ጥንካሬዋ ጀግንነቷ በእውነት ነው እንደዚች አይነት ሴት ለወንጌል አገልግሎት አሁንም ያስፈልጋሉና ያብዛልን እግዚአብሔር በረከቷ ይደርብን እስቲ ስለ እናቱ ጠባይና ባህሪ እንመልከት እናጥና የሆነው ሄሮርስ በዛ ዘመን ክርስትና እንዳይስፋፋ የኢየሱስ ክርስቶስ ስም ከመሰበክ እንዲገታ አዋጅ አውጆ ነበረ ውሳኔ ወስኖ ነበረ በግልፅም ቢሆን በድብቅ ብዙ ተንኮሎችን ይሰራ ነበረ የሐዋርያ ሥራ ምዕራፍ 12 መከራ ነው የሚናገረው ስቃይ ነው የሚናገረው እንግልት ይናገራል ችግሮችን ያወሳል በወንጌል ላይ የደረሰውን መከራ ይናገራል ወንጌል ተሸክመው የሄዱትን አርበኞች የደረሰባቸውን መከራ ይናገራል ለወንጌሉ የተሰጡት ለአገልግሎቱ ተላልፈው የሰጡት በቅድነት የሚጓዙት ደቀ መዛሙርቱ ሐዋርያት እንዴት እንደሚንገላቱ ይናገራል የሐዋርያት ሥራ ምዕራፍ 12 ስለ ሄሮት ክፍል ክፉ ነገር ስለ ሄሮስ መከራ ማብዛት ይናገራል ምን ይላል በዚያ ዘመን ንጉሱ ሄሮስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ ላይ እጁን ጫነባቸው ይላል እያቸው መከራ ያበዛባቸው ዘንድ የቤተ ክርስቲያን መሪዎችን የቤተ ክርስቲያን መጋቢዎችን የቤተ ክርስቲያን ጠባቂዎችን የቤተ ክርስቲያኒቱ መምህራኖችን ዕድሜያቸውን ለማሳጠር የቤተ ክርስቲያን አገልግሎት ለመግታት እጁን ጫነባቸው በአንዳንዶቹ ላይ እጁን አነሳባቸው ይላል በዚህ ምክንያት የዮሐንስ ወንድም ያዕቆብን በሰይፍ ገደለው ተመልከቱ የዮሐንስን ወንድም ያዕቆብን በሰይፍ ገደለው ቀጥሎ ደግሞ ሌሎቹንም እንደዚሁ ደስ እንዲያሰኛቸው ጨምሮ ጴጥሮስን አሰረው ይላል ከታሰረ በኋላ ጴጥሮስም እንዲገለል እንዲገደል ውሳኔ ተወስኖበታል ግን እግዚአብሔር ለቀጠረለት ቀን እሱ አለ በሮም ነው ደሙ የሚፈሰውና እስከዛ ድረስ አልተነቀም እንዲህ ያለ የሐዋርያት ላይ የወደቀውን መከራ ሁሉ እያነሳ ይመጣና ወደ ቁጥር 12 ላይ በአስተዋሉም ጊዜ እጅግ ሰዎች ተከማጭተው ይጸልዩበት ወደ ነበረው ወደ ማርቆስ እናት ወደ ዮሃንስ እናት ወደ ማርያም ቤት መጣ አይል ጴጥሮስ ነው ከተፈታ በኋላ ተፈታ መልአኩ መቶ ፈታው ተነሳለው ጫማህን አድርጋለው ቀበቶውን እሰራለው ልብስን አለው። የእግዚአብሔር መልአክ ውስጠኛ ክፍል ገብቶ አወጣው መከራ ሲደርስባችሁ እግዚአብሔርን ጸልዩ መከራ ሲደርስባችሁ ወደ እግዚአብሔር አመልክቱ እግዚአብሔር መላእክት ትልኮ ይረዳችኋል እግዚአብሔር መልእክተኛ ይልክላችኋል እግዚአብሔር በራሱ ጥበብ ይመጣላችኋል እግዚአብሔር በፈቀደው መንገድ ይመጣላችኋል ዮሐንስ ያዕቆብ በሰይፍ አንገቱ ከተቀላ በኋላ ወደ ወህኒ ተጣለ ማርያም ቤት ተሰብስበው የማርቆስ እናት ቤት ተሰብስበው ያለቅሱ ነበረ ለቅሶውን ያቆሙና እንደገና ወደ እግዚአብሔር ይዘምሩ ነበር ከዝማሬው ገታ ይሉና ደግሞ ተንበርክከው ይጸልዩ ነበረ ለምን መሪያቸው ጴጥሮስ ታስሮባቸዋል እሱንም እንዳይገለው እያሉ ይጸልዩ ነበር በዛን ጊዜ ቤቷን የከፈተች በዛን ጊዜ ለወንጌል አገልግሎቱ በሯን የከፈተች በዛን ጊዜ ለደቀ መዛሙርቱ ብርታትና ጥንካሬ ይሆን ዘንድ ቤቷን ክፍት አርጋ ንብረቷን አውጥታ ጓዳዋን በሙሉ ዘርግፋ ምግብ እያበሰለች እየመገበች የምታጸልይ ወንጌል የምታሰብክ በቤቷ የጸሎት ቤት አርጋው ቤቷን በመከራ ሰዓት ሐዋርያቱን ስትረዳ የነበረች ናት የማርቆስናት ስለዚህ ማርቆስን ስናነሳው እቺ ደገኛ የሆነች እናት እቺ ምርጥ የሆነች እናት እቺ የወንጌል ብርሃን የበራላት የሐዋርያነት ብርሃን የበራላት የክርስቶስ መልክተኛ ሆና ራሷን ቤቷን ሰውነቷን ንብረቷን በሙሉ የሰጠች ምንም ያልቆጠበች ሁሉን ነገር ለእግዚአብሔር ክብር ይኸው ብላ ያቀረበች ደገኛ ሴት መነሳት አለባት በእሷ ቤት ቅዱስ ጴጥሮስ ብዙ ልመና የሚደረገው እዛ እንደሆነ ያውቃል ብዙም ባየፈሰሰው እዛ ቤት ውስጥ እንደሆነ ያውቃል መልአኩ ከስር እንደፈታው በቀጥታ የሄደው የማርቆስ እናት ማርያም ቤት ነው ለምን ብዙዎቹን የምትሰበስበው እሷ እንደሆነች ያውቃል ጴጥሮስ እሷ ቤት ለቅሶ ለእሱ እንደቀረበለት ያቃል ቅዱስ ጴጥሮስ እሷ ቤት ምዝጋና እንደነበረ ያውቃል እስሮኞችን የምትፈታ አምላክ ብለው ዘምረዋል በእስር ላይ ስልጣን ያለ በነገሥታት ላይ ስልጣን ያለ ብለው ዘምረዋል አልፋና ኦሜጋ አንተ ነህ የሄሮስን ጭካኔ ፍጻሜ እንዳያገኝ ማቆም የምትችለው አንተ ነህ በያዕቆብ ሞት አዝነናል ወንድማችን እንዳይሰዋ ጴጥሮስን ጠብቀው ጴጥሮስን ታደግልን አድንልን እያሉ በእሷ ቤት ውስጥ ይጸልዩ ነበር ያመሰግኑ ነበረ ያን ስለሚያቀጥ ብሎ ቅዱስ ጴጥሮስ መልአኩ ከተለየው በኋላ ወደ ማርቆስ እናት ወደ ማርያም ቤት ሄደ በዛን ጊዜ የሆነውን ነገር ነው ምነግራችሁ ደረሰና ጴጥሮስ የደጁን መስጊያ በአንኳኳ ጊዜ አንዲት ሴት መጣች ከሁሉ ዝቅተኛ የሆነች ልጅነትም ያላት አንዲት ሴት መጣች ስሟ ሮዲ ይባላል እች ሮዲ የምትባለው አብራ ምትጸልይ ናት በማርያም ቤት ውስጥ ያለች ናት ሐዋርያቱን የምታገለግል ናት ሮዲ መጣችና እንደዚህ ሀገር በበራችን ቀዳዳ አለ እዛም እነሱ ጋር እንደዛም ስላለ ስታይ በቀዳዳ ጴጥሮስ ቆሟል ምታቀው መታሰሩን ነው ሶስተኛው ክፍል የውስጠኛው ክፍል እግሩ እጁ እንደታሰረ መልእክት ደርሷቸዋል የሚያዝኑት በዛ ምክንያት ነው ጸሎታቸው በዛ ምክንያት ነው ለቅሷቸው በዛ ምክንያት ነው በር ዘግተው የሚያመሰግኑት ወደ አምላካቸው የሚጮውት ያችር ወዲ መጣችና ማን ነው ብላ በሩን ስታይ ማመጣ መሰላችሁ ቅዱስ ጴጥሮስ ቆሟል ያ የታሰረው በቃለት ያሉት ውስጥ ያሉት ይሞት ይሆን ይተርፍ ይሆን ይገለው ይሆን ይተርፍ ይሆን ሬሳውን ይሰጡን ይሆን እንዴት ይገለው ይሆን እንደ ያውቆብ ይቆርጠው ይሆን አንገቱን እንደ ሌሎቹ ደግሞ ይጎተት ይሆን ለአንበሳ ይሰጥ ይሆን እያሉ ነበር የሚጨነቁት እንዲህ ሲጨነቁለት የነበረው ወንድማቸው ሐዋርያው ቅዱስ ጴጥሮስ ሊቃ ሐዋርያቱ መጣ አንኳኳ ሮዲ ከፈተች ከመክፈቷ በፊት አየችው ደንግጣ ግን ምን ሆነ ወደ ውስጥ ክፍል ሄዳ ጴጥሮስ መቶ በርቆመ አላለች ምን አሏት ይገርማቸዋልሁ የማይታሰብ ነገር ስለሆነ እግዚአብሔር በህይወታቸው የማይታሰብ ነገር ያደርግላቸኋል ምታምኑ ሰዎች ይሄን ቃል በእምነት የምትሰሙ ሰዎች እግዚአብሔር የማይታሰብ ነገር በድንቅ አሰራሩ ሳታስቡት ሳትጠብቁት በቤታችሁ ውስጥ ቁጭ ያደርግላችኋል የእኔ ነገር አለቀ ባላችሁበት ሰዓት እግዚአብሔር ይመጣል ይሄን የሚፈታልኝ ማንም የለም ብላችሁ በተስፋ በቆረጣችሁ ሰዓት እግዚአብሔር ይመጣል የሰው ተስፋ መቁረጥ የእግዚአብሔር ስራ መጀመሪያ ስለሆነ እኛ ስንወድቅ እኛ በቃ ስንል እግዚአብሔር አንድ ብሎ መጀመር ስለሚችል እኛ አራት ነጥብ ያለውን እግዚአብሔር ጅማሪ አርጎ ስለሚያሳየ ተፈጸመ ተደመደመ በቃ ያለውን ነገር እግዚአብሔር እንደ አንድ መጀመር ሲቻል ሲያሳየን ያን ጊዜ እጃችንን ባፋችን ላይ እንጭናለን ያን ጊዜ የእግዚአብሔርን ድንቅ ስራ እናያለን ያን ጊዜ የእግዚአብሔርን ጉልበት እናያለን ያን ጊዜ እግዚአብሔር ሁሉን ቻይ ሁሉ አዳኝ ሁሉን ፈዋሽ ሁሉን አከናዋኝ ሁሉን ፈጻሚ መሆኑን እንረዳለታለን አለበለዛ ፍቅሩ ካልገባን እሱን ካልቀመስ ነው ቸርነቱ ቤታችን ካልገባ በልባችን ውስጥ ካልገባ እንዲህ አይነት ጣዕሞችን ማወቅ አንችልም እንቸገራለን ያችሁ ተስፋ ለቆረጡ ሰዎች እስረኛው ራሱ በር ላይ መጥቶ ቆመ ክፈቱልኝ እያላቸው በደስታ ቶሎ ሊከፈትለት ይገባ ነበር ግን ነገሩን እንድታጣራ የተላከችው ያቺ ሮዲ ያቺ ከሁሉ ታናሽ የሆነችው አገልጋይ አይታ ጴጥሮስን ከመክፈት ይልቅ ደንግጣ ሳት ተመልሳ ተመልስ አይዳ ጴጥሮስ በደጅ ቆሞ አላለች ለሮዲ ምን አሏት ትሰማ ቀረበች የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች እነርሱም አብደሻል ወይ አሏት አይታመንም ምክንያቱም አንደኛ ሄሮድስ ጭካኔውን ያውቃል ለምንድ ነው ያላመኑት ሄሮድስ ማን እንደሆነ ያውቃሉ የሰው አንገት ለሱ የዶሮ አንገት ያህል ክብደት እንደሌለው ጨካኝ እንደሆነ ምን ያህል ክፉ ሰው እንደሆነ ምን ያህል ጨካኝ አረመኔ እጆቹ በደም የተነከሩ እንደሆነ ያውቃሉ እጁ በደሜ ተጨማለቀ ሰው እንደሆነ ያቃሉ በቀዬ ውስጥ በቤተ መንግስት ውስጥ ስንት ሰው እንደተቀበረ ያቃሉ የስንቱ አንገት ተቆርጦ እዛ እንደተጣለ ከጓረው ያቃሉ ስለዚህ ከሄሮድስ እጅ ከዚህ ከጨካኝ ንጉስ እጅ ጴጥሮስ ይወጣል ብሎ የሚገምት ማንም ስላልነበረ ጭንቀት ነበረባቸው በር ላይ ቆሟል ስትላቸው አብደሻል ወይ ነው ማይሆን ነገር ነው የሚታመን ነገር አለ ከዛ በኋላ የሆነውን ነገር እርሷ ግን እንዲሁ እንደሆነ ታስረግጥ ነበረ እነርሱም መልአኩ ነው አሉ አይታ ይሆናል እኛን ጸሎታችንን ሊሰማን የመጣ መላክ ውልብ ብሎባት ይሆናል ብለው ደግሞ እንደገና አሁንም ሌላ ነገር ተናገሩ ከዛስ በኋላ ምን ሆነ ጴጥሮስ ግን ማንኳኳቱን አዘወተረ አረክፈቱልኝ እያለ አጥብቆ ማንኳኳት ጀመረ ቅዱስ ጴጥሮስ ያሳዝናል አለማመናቸው ኮ ግራ አላመኗትም ሮዲን የሮዲ ምስክርነት ለእነሱ አላጠገባቸው አብደሻል ወይም ያላ መላክ የሆነ በቃ ዝም በለች ቁጭ ያሏት እሷ ግን አይታለች ጴጥሮስን አይተዋለች ታቀዋለች አስተማሪዋን መምህሯን ታቀዋለች እረኛዋን ታቀዋለች ጠባቂዋን ታቀዋለች የበሽታዋን አስወጋጅ ታቀዋለች ምህረት ቸርነት ያደረገላትን ታቀዋለች በትምህርቱ ነፍሷን የሚያቀልጠውን የሚማርካትን አንደበቱ የሚናፍቃት ቅዱስ ጴጥሮስ እንደሆነ አይተዋለች ሮዲ አይተዋለች በደንብ መልአክ አይተሽ ሊሆን ይችላል በቃ ተቀመጫ አሏት ጴጥሮስ ግን አብዝቶ ማንኳኳት ጀመረ ነው የሚለው ልጨርስላችሁ የቃል በጣም ወሳኝ ስለሆነ ነው ያነሳሁት እርሷ ግን እንዲሁ አወራጅ ጴጥሮስ ግን መንኳኳቱን አዘወተረ ከፍተው ማዩትና ተገረሙ በኋላ ግራ ቢገባቸው ድምፅም እየሰማን ነው እሷም ጴጥሮስ ነው እያለችን ነው ብለው ግር ብለው ደግሞ ሄዱ ሲሄዱ ሲያዩ ጴጥሮስ ነው ከፈቱለት ተገረሙ ተደነቁ ተቃቀፉ ተላቀሱ እንደገና ውስጥ ገብቶ ከጴጥሮስ ጋር የማርቆስ ስናት ማርያም ጋራ ተቃቅፈው ተያይዘው ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ እያሉ ዘመሯ እግዚአብሔር የተመሰገነ ይሁን የድል አምላክ አሸናፊው ጌታ ከእስር የሚፈታው ጌታ ከችግር የሚያወጣው ጌታ ከመከራ የሚያወጣው ጌታ ደረሰላቸው ሀዘናቸውን ወደ ደስታ ቀየረው እንባቸውን ወደ መደነቅ ሁለተኛ ንባር የደስታ እንባ ደግሞ ተጨመረበት ተቀላቀለ ለእግዚአብሔር ምስጋና ነዋ የሐዘን እንባ መጀመሪያ ከዛ በኋላ ደግሞ ሲቃ ሲይዛችሁ አያችሁ ብዙ ሰዎች ከሐዘን ይልቅ ደስታ ያስለቀሳቸዋል ከባድ አሁን እንደዚህ ሀገር ፋሽን ሆኖ እንደሚለቀሰው አይደለም የፋሽኑ ፋሽኑ አይደለም ልክ ዋንጫውን ሲሰጧቸው ትንሽ እንደጠበቅ ጠበቅ ይሉና ከሊ ስላለቀሰ የግድም አልቀሳለበ እንደሱ አለ እንባ የደም ጭማቂ ነው ከልብ ነው መሆን ያለ እና እንደዚህ ሀገር ሰላምታ የውሸት ለቅሶም ያለቅሰዋሉ መድረክ ላይ ወጡና እንደው ስለሸለማችሁ ውሸታቸውን ያለቅሳሉ በመከራ እንዳገኙት ያቁታል ግማሾቹ በጉቦ ነው የሚያገኙት እና ወገኖቼ ምን ለማለት ፈልጌ ነው በመከራ ሰዓት እግዚአብሔር እንዴት እንደሚታደል በስቃይ ሰዓት እንዴት እንደሚታ ይሄን ታሪክ ያመጣውት ያለ ነገር አይደለም አዎ ማርቆስን ሳነሳላችሁ ደገኘዋል ከወንጌል ጀርባ አያችሁ ከወንጌላውያኖቹ ጀርባ የደም ስር የሆነችዋል የጀርባ አጥንት የሆነችዋል ምሰሶ የሆነችዋል ንብረቷን ቤቷን ምግቧን ጉልበቷን ጊዜዋን እውቀቷን ሁሉ ለወንጌል አገልግሎት የሰጠች ለእግዚአብሔር መገልገያ ያደረገች ቤቷን እንደ ቤተ ክርስቲያን አሳልፋ የሰጠች እናት የማርቆስ እናት ስለዚህ እናቱም ቅድስት ናት እናቱም የተመረጠች ናት ተመልከቱ እሷም ከ ስድስቱ ቅዱሳት አንስቱ አንዷ ናት እሱ ከሰባ ሁለቱ ከመቶ ነው ቤተሰብ ውስጥ ናቸው ከምርጦች ውስጥ ናቸው ያሉት ተመልከቱ የ ስድስቱ ቅዱሳት አንስት መሪ ድንግል ማርያም ብትሆን የሰባ ሁለቱም መሪ ድንግል ማርያም ብትሆን በክብር የአራሁለቱ 12 መሪ ድንግል ማርያም ብትሆንም በክብር የመቶ በሙሉ የበላይ የመጀመሪያዋ የምርጦቹ ምርጥ ድንግል ማርያም ብትሆንም ቅኑ በችኛ የማርቆስ እናት ማርያም ደግሞ ደገኛ ናት ወንጌላዊ ነበረች ሐዋርያት ነበረች ሐዋርያዊት ነበረች ተምልክ ለወንጌል አገልግሎት ቤቷን፣ ንብረቷን፣ ሀብቷን፣ ህይወቷን፣ ጉልበቷን እንደ ጧፍ የሰጠች ያቀለጠች እንደ ሻማ ያበራች ለሰማያዊ መንግስት ዛሬ በክብር ነው ያለችው ምንም ጥርጥር የለም እና ይችን እናት ላነሳላችሁ ፈልጌ ነው ስለዚህ የማርቆስ እናት በጣም ደገኛ ደገኛ የሆነች እናት ናት እንግዲህ በሐዋር ስራ ምዕራፍ ሁለት ከአንድ እስከ አራት በመንፈስ ቅዱስ መውረድ የተሳተፈ የተሳተፉ ናቸው ማርያም የማርቆስ እናትም እና ይሄ ነው ሌላው ማርቆስ ከበርናባስ የሚባለው እንደዚሁ ከሰባ ሁለቱ አርድት ውስጥ ያለው በርናባስ የሚባለው እሱ ከጳውሎስ ጋር ያገለግል ነበረ ወንጌልን የሰበከ ነው ከቅዱስ ጳውሎስ ጋራ በጣም አገልግሏል ማርቆስ ወደ ወንጌል አገልግሎቱ ሲመጣ ግን ሊያበረታው ሊያጠነክረው ጳውሎስ ጢሞቴዎስን ሲመርጥ እሱ ደግሞ ማርቆስን መርጦ ሄዷል አጎቱ ነው በርናባስ የማርቆስ አጎት ነው የማርያም ወንድም ነው ስለዚህ አጎቱ ነው እና አጎቱ ከጳውሎስ ጋር ወንጌል ይሰብክ ነበረ ከቅዱስ ጴጥሮስም ጋራ ይሰብክ ነበረ ከጳውሎስ ጋራ ይሰብክ ነበረ በኋላ ግን ማርቆስን መርጦ የሄደ ነው እና አጎቱ ነው ማርቆስን አስከትሎ ወንጌል ቢሰብክን በርናባስ አጎቱ ነበረ በኋላ ኢየሩሳሌም ሄዶ አስተማረ ማርቆስ መጨረሻ ላይ ደግሞ በጣ በደረሰው መሰረት ምድረ ግብፅ ሄዶ አሌክሳንድሪያ በጣዖት አምልኮ የተጎዱት በባዳ ምልኮ የተጨማለቁትን በአዛቢያዊ ህይወት የተጎዱትን ክርስትና ድምፅ ጨርሶ ያልሰሙትን ስለተሰቀለው አምላክ ስለ ናዝሬቱ ኢየሱስ ክርስቶስ ጨርሰው የማያቁትን ስለ ወልደ እግዚአብሔር ኢየሱስ ክርስቶስ ምንም የማያቁትን ስለ ወልደ ማርያም ኢየሱስ ክርስቶስ ምንም የማያቁትን ሄዶ በታምራት በትምህርት በኃይል በጥበብ በሞገስ እንደ አምላኩ እያስተማረ ምድረ ግብፅ ገባ ኢትዮጵያም የተወሰኑ ስፍራዎች እንዳገለገለ ይነገር ስለዚህ በዛ ምክንያት ሰማት የሆነው ዛ ስለሆነ ማሪቆስ የግብፅ የአሌክሳንድሪያ መንበሯ ነው የግብፅ ቤተክርስቲያን የማርቆስ መንበር ናት እኛም የማርቆስ መንበር ነው ኢትዮጵያውያን ኤርትራውያንም የማርቆስ መንበር ነው አንድ ስለሆን ሶስታችን አባታችን አንድ ነው የማርቆስ መንበር ነው ከዛ ውጭ ልንል አንችልም ግብፃውያን ኢትዮጵያውያንና ኤርትራውያን የማርቆስ መንበር ነው ፍትርክናው ከማርቆስ ወንበር ነው ለሁለታችን የሚሄደው ይሄ አቅ ነው ማንንም ይሄ የሚያወላዳ ነገር አይደለም ለኢትዮጵያም ለኤርትራም ሊቃነ ጳጳሳት ፓትራሪክ የተተሾመላቸው ከመንበረ ማርቆስ ነው እኛ ታቃላጅ ታሪካችንን ዛሬ ገና 56 ዓመታችን ነው መንበረ ጵጵስና ፍትርክና ከጀመር ነው ተመልከቱ ምክንያቱም 1600 ዓመት በእነሱ ስር ነበር በዚህ በ1600 ዓመት ውስጥ 11 ሊቃነ ጳጳሳት ከግብፅ እየመጡ አራት ኪሎ ቅድስ ማርያም እየተቀመጡ ነበር ያስተዳድሮ ነበሩ አንዳንዶቹ በመረጡበትን ቦታ እየተቀመጡ ዘመናቸውን አሳልፈዋል ኢትዮጵያ የተቀበሩም አሉ ሲያርፉ ደግሞ ሀገራቸው ሄደም የተቀበሩ አሉ ብቻ 11 ግብፃውያን ጳጳሳት መጥተዋል አንዱ ከነሱ ውስጥ የተሳሳተ ነበረ እሱን ግን እንደተመለሰ አጭበርብሮ እስላም ነው ጳጳስ ብሎ መስሎ መቶ እዚህ አጭበርብሮ በኋላ በዛው ተፈርዶበት እንዲሰቀል ተደርጓል ይሄ ታሪክ አለ አሁን ወደዛ ውስጥ የምንገባበት ምንም እንትን የለንም ያ ታሪክ ነው ዛሬ የምንማረው ስለማርቆ ስለሆነ በሱ መስመር ያለውን ብቻ ነው የምንመለከተው እና የሐዋርያ ስራ ምዕራፍ ሁለት ከአንድ እስከ አራት ያለውን የመንፈስ ቅዱስን መውረድ ተመልከቱ ወደ ግብፅ ከመጣ በኋላ ጣዖት ማምለኪያዎችን እስከ ማጥፋት የደረሰ ሐዋርያ ነው በግብፅ ነው ትልቁን ተጋድሎ የፈጸመው ሐዋርያነቱን አምላኩን ጌታውን በእውነትና በእምነት አገልግሏል ማርቆስ በገጽ አንበሳ ነው የሚመሰለው ያው ማቴዎስ በሰብ ማርቆስ አንበሳ ሉቃ ዘላም ዮሐንስ ዘንስ ሲባል ሰምታችኋል እና እነዚህ የራሳቸው ትርጉም አላቸው ማርቆስ በአንበሳ ነው የሚመስለው አንበሳ ለምን ተመሰለ ሲባል አንበሳ ኑሮ በዱር ነው በጫካ ነው የሚኖረው እና በሚጮህበት ሰዓት አንበሳ በሚያገሳበትና ድምፁን በሚያወጣበት ሰዓት ረጅም ሄዶ የሚሰማ ነው የሚወረወር ድምፅ ያለው ነው እና ድምፁን እንስሳቶች ሲሰሙ ከሩቅ ይደነግጣሉ ከሩቅ ይደነግጣሉ አንበሳ በዚህ በምስራቅ በኩል ከጮኸ እነሱ ወደ ሰሜን በመደበቅ ያንን መከራ ለማለፍ ጥረት ያደርጋላል ከሩቅ ነው ድምፁን የሚሰማው ሳይጠጋ ያቃሉ የትና የትሆነ እንደሚጨዋቀ እስኪመጣ ድረስ ብለው ጉርጓዳቸው ተደብቀው ነው የሚሆኑት ማርቆስም እንደዚሁ ድምፀነ ጎድጓድ ስለነበር በስብከቱ በትምህርቱ ግርማ ሞገስ ባለው አገልግሎቱ በግብፅ አወት አምላኪዎች በግብፅ አህዛቦች ላይ ወንጌልን እየሰበከ ትምህርት እየሰጠ ታምራት እያደረገ ድዊ እየፈወሰ አጋንንትን እያወጣ ታምራት እያደረገ የተሰቀለውን አምላክ ኢየሱስ ክርስቶስን እየሰበከ ሲጓዝ በዛ የነበሩ ጣዖታት በሙሉ መደንገጣቸው አለማመን መራቁን ጥርጥር መጥፋቱን አምልኮ ጣዖታት በሙሉ መፍረክረካቸውን በትምህርቱ እየተናገረ የሄደበት ነው እንደውም ስራ ሲጀምር ይላሉ አባቶቻችን ምንድን ነው እሱ አደረገ የሚባለው አንድ ጫማ የሚሰፋ ጫማ የሚሰፋ ነበረና እሱን አግኝቶ ከነቤተሰቡ ቤተሰቡ አሳመነው ከዛ በኋላ እሱን አጠመቀው እሱን ደግሞ እያበዛ ቤተ ክርስቲያን ተከለ ከዛ ካህናት ዲያቆናት መናኞች ሁሉ መውጣት ጀመሩ ማለት ነው እና እነዚህ ሁሉ የወጡት እንግዲህ የግብፅ ኦርቶዶክስ ቤተክርስቲያን በእምነታቸው ምንም ጥርጥር የለም በጣም ጣራ ላይ ደርሰዋል ትልቅ ናቸው ጠንካሮች ናቸው ጎበዞች ናቸው ይተባበራሉ ፍቅር አላቸው አንድነት አላቸው እዝ ሰንሰለታቸው በሙሉ ወጥ ነው እንደኛ ፍርክስክሱ ይወጣ አይደለም እዚህ ያሉትንም ግብፃውያን ስትመለከቱ እዛቸው ከግብፅ ነው ሁሉ ነገራቸው ከዛ ነው በጀት ከዛ ነው ይመጣው እዚህ ያሉት ይሰራሉ ወደ አገራቸው ነው የሚልኩት ከሀገራቸው በበጀት የአመቱ ይበጀትላቸዋል ቤት ተገዝቶ መኪና ተገዝቶላቸው እያንዳንዱ ካህናት እንዴት አይነት ጥሩ ኑሮን እንደሚኖሩ እናያለን በአይናችንም እናየው ነው እና እኛ እንደዚህ ለማደግ አልቻንም እግዚአብሔር ፈቃዱ ይሁንና በሩን ከፍቶ የድገቱን ቢያሳየን መልካም ነው የፍቅር አምላክ ቢያፋቅረን አንድ ቢያደርገን መልካም ነው እነሱ ብዙ ስራ ይሰራሉ ተቋማት ይከፍታሉ ትምህርት ቤት ይከፍታሉ መዋል ህፃናት ይከፍታሉ እና ከዚህ ሁሉ ገናን በቃ ሌላ ሌላ ነገር ውስጥ ያለ ነው እና በእውነት ያደጉ ናቸው እድገታቸውን መካድ አንችልም በጣም የተሻለ አስተዳደር አላቸው የተሻለ መዋቅር አላቸው በወጣቱ በሰንበት ትምህርት ቤቱ በስብከተ ወንጌሉ በኮሌጆቹ በአለም አቀፍ እውቅና በጣም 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 የመረ የወጡ ናቸው የነጠሩ ናቸው አንድ መነኩሴ የመጀመሪያ ዲግሪ ሳይኖረው አይመነኩስም በግብፅ ሀገር እኛ ጋር እስካሁን ስሜት እንኳ አላቆመው በስሜት እንኳ ይቁም ያለ ማንም አካል እንኳ አናገኝ ሰዎች በስሜት መመንኮስ የለባቸውም የሚለውን እንኳ ያገደ ማንም ሰው የለም። ማንም ተነስቷ አውቅ አላያችሁ እዛ ስታወናብድ የነበረችዋ ሲጥዩ አሁን ነሱ እውነት ገዳማውያን ናቸው ተመልክ ለኒቆዲሞ ስጋ የበሉ እነዚያ እውነት ገዳማውያን ናቸው የኦርቶዶ ቤተክሻ ሽታ አላቸው ቆቡን አይተን መስለውናል ግን አይደሉም እና በጣም የሚገርም ነገር ነው እና ለውጣችን ብዙ ነው እግዚአብሔር እኛንም እንደዛው እንዲያረገን እንዲያሳድገን ቅዱስ ፈቃዱ ይሆንልን እንግዲህ በመጀመሪያ ወንጌሉ ላይ ስትመለከቱ የሐዋርያ ስራ ላይ የህያው የእግዚአብሔር ልጅ የጌታችን ኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ምስራች ነው ማርቆስ በምስራች ነው የጀመረ በጣም ደስ የሚለው አጀማመሩ የእሱ ደግሞ በምስራች ይህ ቃል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል የምስራችሁ ይሄ ነው ብሎ የሰበከ የተናገረ ነው ሲጽፍም የምስራቹ የእግዚአብሔር ኢየሱስ ክርስቶስ የምስራች ቃሉ ወንጌሉ አለምን ያዳነበት ህያውና ዘላለማዊ ቃሉ እነኋችሁ ብሎ የሰበከ የተናገረ ነው እና ቁጥሩን ነግሬያችኋለሁ አናኒዮስ አናኒዮስን በማስተማር አናኒዮስ የሚባለውን ቅድም የላቸው የነበረ ጫማ ሰፊ አናኒዮስ ከነ ቤተሰቡ አጠመቀው ክርስቲያን አደረገው ከዛ በኋላ እሱን እየተከተሉ ደግሞ ብዙዎቹ ክርስቲያኖች ሆኑ ምክንያቱም አናኒዮስ የሚናቃል ነበረ አንድ ትልቅ ጎሳ መሪ ነበረ አንድ ጎሳ መሪ ስለነበረ አናኒዎስ በመጠመቁ ብዙ ተከታዮቹ ክርስቲያኖች ሆነዋል ስለዚህ ቅዱስ ማርቆስ መጀመሪያ ያ ጫማ ሰፊውን አናንዮስን ያጠመቀበት ምክንያት ብዙ ተከታዮችን ለማፍራት ነው ከሱም ብዙ ካህናቶች ከሱ ቤተሰብም ብዙ ዲያቆናቶች ወጥተዋል ከዘር ሀረጉ ማለት ነው እና ለአገልግሎቱ ትልቅ በር የከፈተለት እንደሆነ ይነገራል በጌታችን የትንሣኤ በዓል በቤተ ክርስቲያን ውስጥ እያገለገለ ከሃዲያን መጥተው በአንገቱ ላይ ገመድ አስገብተው ያዙት ቅዱስ ማርቆስ ወደ ሞት ወደ ሰማዕትነት የሄደበት ቀን የትንሣኤ ቀን ናት ልባሉ ጌታ በተነሳበት ቀን ትንሣኤ ከለእለአመነ ብርሃን ከፈኑ ዲቤነ ወምድርኒ ተሐጺባ እያለ እየዘመረ እያመሰገነ ባለበት ቀን ገፍተው ቤተ ክርስቲያን ውስጥ ረግጠው ገብተው መምራቸውን አባታቸውን ማርቆስን ይዘው በአንገቱ ገመድ አንጠለጠለበት ብዙዎች ስለሆኑ ሰራዊት ስለሆነ የመጣው ከነገስታቱ ከአህዛቦቹ ተያዘዙ ስለሆኑ የመጡት ብዙ ናቸው ያሉትን ምመና ገፋፍተው ጥለው ማርቆስን ብቻ አንገቱን በገመና አስረው ትንፋሽ እስኪያጥረው ድረስ አድርገው እየጎተቱ አወጡት ከዛ በኋላ ምናደረጉት አደረጉት ሌሊቱን በሙሉ አስረው ሲያሰቃዩት አደሩ ሲነጋጋ ከተማ ውስጥ ይዘውት መጎተት ጀምሩ እኛ ሀገር ብቻ ለም የተጀመሩ ሬሳ መጎተት በእስራኤል በግብፅ በተለያዩ ቦታዎች የተጀመረ በጥንት በብሉ ኪዳን እንደዚህ አይነት ግፎች የተለማመድ ናቸው ከጎረቤቶቻችን ያመጣናቸው ተውሰን እና በጣም ነውር የሚባሉ ነገሮች ናቸው እነዚህ ጸያፍ የሚባሉ ነገሮች ናቸው ለኢትዮጵያውያን ግን የእኛ አርገናቸው አመጣናቸው በሰው የምንሳለቅባቸው ነገሮች የእኛ ቤት ጓዳ ሆኑ እና እየጎተቱት አወጡት መጨረሻ ላይ ያው ስጋ ለባሽ ነው ሰው ነው እየተጎተተ ነው ከድንጋይ ጋር ይጋጫል ከባልጩት ጋር ይጋጫል ከአሸዋ ጋር ይጎተታል ከወንዝ ጋር ይጎተታል ከውሃ ጋር ይጎተታል ከጭቃ ጋር ይጎተታል እሾህ ያለበት መሬት ላይ ይጎተታል አስፋልት ላይ ይጎተታል የጋለ መሬት ላይ ይጎተታል የሚያቃጥላ ሸዋ መሬት ላይ ይጎተታል የሁሉ ሆኖ መጨረሻ ላይ ክብርት ነፍሱ ከስጋው መለየቱ ግድም ሰማዕትነቱን መቀበሉ ግድም እግዚአብሔር መልአክ አክሊል ይዞለት መጥቶ ዋጋህን አግኝታ ከአስራ ሁለቱ ደቀ መዛሙርት እኩል ክብር ተመዝግቦላል ብሎ ወሰደው በሰማትነት ሄደ አረፈ ማለት ነው ግን የቅዱስ ማርቆስ አምላክ ደግሞ ልዩ ድንቅ የሆነ ተአምራት በእረፍቱ አሳይ ምን እሱን ነቅራቸዋለሁ ደግሞ የማረቆስ በረከት ነው የሚያስደስተን ሆኖ አይደለም ምስክርነቱ ነው እሱ ሰማት ነው መንግስት ሰሚያት ወራሽ እንደሆነ ምንም ጥርጥር የለው ግን ጎትተውት እንዲያሰቃይተው ከገደሉት በኋላ በማግስቱ ስጋ ትልቅ ጉርጓድ ቆፍሩና ትልቅ እዛ ብረምጣድ አድርገው እንጨት ውስጡ እያነደዱ አድርገው ይሄ ድኝ ቁልቋል የሚያቃጥሉ ነገሮች ውስጡ ጨምረው ጋዝ አርከፍክፈውበት በጣም የሚነድሳት ውስጥ አድርገው ስጋውን ለማቃጠል ዝግጅት አድርገው ጠምጥመውት በጣም ይንደድ ከፍ ሰባት ሜትር ያል ይንደድ ብለው እየተዘጋጁ ሳለም እግዚአብሔር በመብረቅ በአውሎ ነፋስ በነጎድጓድ እዛ ያሉትን በሙሉ መታቸው ያለቁ አለቁ የተረፉት ሸሹ ስለዚህ የማርቆስ ስጋው ሳይቃጠል እነሱ እንዳሰቡት ሳያቃጥሉት ቆየ በዚህ ምክንያት በፍርሃት ማርቆስ ሬሳውን የሚነካው አህዛብ አንድም ሰው አልተገኘም። ክቡር ስለሆነ ስጋው እግዚአብሔር ለየው ለሰማዕትነቱ የሚገባውን ክቡር ጨርሷል ነፍሱን ወስጀዋለሁ ስጋውን ግን ልታሰቃዩ አትችሉም አለ አምላኩ በዚህ ምክንያት የማርቆስን ስጋ እናቃጥላለን ያሉት በመብረቅ እና በነጎድጓድ በከፍተኛ አስፈሪ ከእግዚአብሔር በተላከ ድ ተመቱ የረገፉት እዛው ረገፉ የተረፉት ሸሹ በዛ ምክንያት የማርቆስን ስጋ የሚነካ አህዛብ ወንድ አልነበር ሁሉም ፈርቶ ሄደ ማመጣ ክርስቲያኖች አባታችን ብሎ ማርቆስ አባታችን ማርቆስ አንበሰ አረፍክ ዋጋህን እግዚአብሔር ከፈለ ብለው ያን የደከመ ያ የተጎተተ ስጋ ያ የቆሰለ ስጋ ያ በደም የተለወሰ ስጋ ያ ስጋው ተቆርሶ አንዳንዱ አጥንቶ የታየበት ስጋ በክብር ለክርስቶስ ነው ለአምላክህ ነው ለወንጌል ስትል ነው ማርቆስ የማንም ቤት ደፈል ማርቆስ የማንም ቤት ንብረት ወሰድ ማርቆስ የሁላችንን ህይወት አተረፍክ ብዙ ሺህ ማርቆሶች አፍርትሃል ብዙ ሺህ ተከታዮች አሉ እኛ ተከታዮች አባታችን ብለው በሚያማምሩ ጨርቅ በሚያማምሩ ጨርቆች አሁን ግብፃውያን አባቶቻቸውን ሲገንዙ ብታዩ ጉድ ነው የምትሉት ከአስር ሰዓት በላይ ይፈጅባቸዋል ከፈጠኑ አምስት ሰዓት ሲገንዙቸው ብታዩ የሚያለብሷቸው ልብስ የሚሰሩ ንፉላቸው እዛ ለግ በጣም የሚገርም ነገር አክሴማቸው በትረሙሴያቸው መስቀላቸው ጫማቸውን አድርገው አሳምረው ነው የሚሸኟቸው ልክ እነሱ ከዛ የተጀመረው በማርቆስ እንደዛ አድርገው በንጹ በፍታ ሸፍነው በክብር ወስደው የተቀደሰ የተመረጠ ቦታ ላይ ቀበሩት አሳረፉት ስጋው ሳይቃጥል እና ማርቆስ ይሄን ስለዚህ ይሄንን ሐዋርያ ይሄንን የቤተክርስቲያን አባት በእረፍቱ ሰማትነት በተቀበለበት ቀን እናመሰግነዋለን እናከብረዋለን ስሙን እንጠረዋለን ይሄን ነው ለሱ እንግዲህ የምናደርገው ማለት ነው ሌላው ደግሞ የማሳያችው ማርቆስ ይሄን ሁሉ አገልግሎት ከፈጸመ በኋላ ትልቁ ትልቁ አገልግሎቱ በወንጌል ላይ 16 ምዕራፎች ነው ያሉት በ16 ምዕራፎች ውስጥ 16 ቱ ምዕራፎች ውስጥ አብዛኞቹ የተአምራት ጽሁፎች ናቸው አምላካችን መድኃኒታችን ኢየሱስ ክርስቶስ አለምን የፈወሰበትን የማዳን ሥራውን የሚናገሩ ናቸው ፈውሱን የሚናገሩ ናቸው ምሕረቱን የሚናገሩ ናቸው ስለ ብዙ በሽተኞች የጻፈ ነው ማርቆስ ስለ ብዙ የተጎዱ ሰዎች የጻፈ ነው ማርቆስ ስለ ብዙዎቹ የጻፈ ነው እና የህመመተኞችን የበሽተኞችን አገልግሎት እግዚአብሔር እንዴት አድርጎ እንደፈወሳቸው አብዝቶ ያስተማረበት ክፍል ነው እና የመጨረሻው ደግሞ የማርቆስ ወንጌል ምዕራፍ 16 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ለሐዋርያቱ ቡራኬ ሰጥቶ ወደ ሰማይ ከማድረጉ በፊት ለነሱ የሰጣቸውን ቃል ኪዳን ብጥር አርጎ ያስቀመጠ ማርቆስ ወደ ሰማይ ከማድረጉ በፊት ለሐዋርያት የሰጣቸውን በረከት ለሐዋርያት የሰጣቸውን ስልጣን ለሐዋርያት የተሰጣቸውን ክብር ለሐዋርያት የተሰጣቸውን ሞገስ አበጥሮ አንድ በአንድ ዘርዝሮ አንድ ሁለት ሶስት ብሎ ያስቀመጠ ከአራቱ ወንጌላውያን በተለየ መልኩ ቅዱስ ማርቆስ ነው እሱን አሳያችኋሉ እሱን አሳያችሁና ትምህርታችን እናጠቃላለን በረከቱ ረድኤቱ ቃልኪዳኑ ምልጃው ይደርብን የአባታችን የቅዱስ ማርቆስ መንበራችን ነው ደግሞ ለእኛ ለካህናቶቹ ደግሞ ክብራችን ነው አባታችን ነው ለሊቃ ጳጳሳቱ አባት ነው ለፓትሪያርኮቹ አባት ነው ለመነኮሳቶቹ አባት ነው ለኢትዮጵያውያን ለኤርትራውያን አባታችን ነው ክብራችን ነው ሞገሳችን ነው መንበራችን እሱ ነው የማርቆስ መንበር የምንባለው ኦርቶዶክሳውያን በዚህ ምክንያት ሌሎችም አሉ ግን እኛ ዋኖቹ ነን እኛ ዋኖቹ ነን ስለዚህ በዚህ መልኩ እግዚአብሔር የባረከው የቀደሰው ሐዋርያ ቁጥሩ ነግሬያችኋለሁ ከሰባ ሁለቱ አርድት ውስጥ ነው አራቱ ወንጌላውያን ነው ማርቆ አንበሳ ተብሎ ይጠራል አንበሳ የተባለበትን ምክንያት ተርጉም እና በስብከቱ በአገልግሎቱ እነዛን ኢአማንያኖች እነዛን አሕዛቦቹን እያስደነገጠ በግብፅ የነበረውን ብዙ ፃዖት ያጠፋ የነቃቀለ ስሩን በሙሉ ቆርጦ የጣለ ማርቆስ ማርቆስ ጣዖታ አምልኮቱን በግብፅ የነበሩ አጠፋው እግዚአብሔር ኢየሱስ ክርስቶስን አነገሰው እሱ ነው የሚነግሰው የሞተላችሁ ይሄ እያለና ጣዖት የምታመልኩ ብሎ በሙሉ ጠራርጎ አወጣላችሁ ለዚህ ነው ግብፃውያን ብዙ ጊዜ ተንኮለኞች ናቸው የሚባሉ ይህንን ተጠራርጎ የወጣውን ጣዖታቸውን ወደ ኢትዮጵያ ለመላክ ይፈልጋሉ ግን እነተክለ ሃይማኖት ደግሞ መጥተው ወደዛው መለሱት አንቀበልም መከራ ተቀበሉ የኢትዮጵያው ደግሞ ሐዋርያ እነተክላይ ማ ቅብብሎች ማለት ይሄ ሞ ስለዚህ እሳቸውም እንደዚሁ ጥረት አድርገው ጣዖታ ምልኮትን ጣዖታ ምልኮትን በሙሉ ሲያጠፉ የነበረ የእኔ አባት እንኳ ሀረር ያለውን ለዘመናት ሲመለክበት የነበረውን ሲሰገድበት የነበረውን ጣዖት ዛፍ ምድር ሁሉ ሰው የሚገበርለት የነበረውን ዛፍ ሀረር ሄደው የቆረጡት የቆረጡት እሳቸው ናቸው አባወልትን ዛይ ጊዜ አሁን እንደ ይስቆ አሉ አሁንም የሚመሰክሩ ሰዎች ሀረር ኢትዮጵያ የጣዖት ቦታው የአምልኮ ቦታው አጸዱን ቆርጠው ይጣ ህዝቡ ግን ሊገላቸው ነበር ዛሬ እሳቸው ካረፉ በኋላ ስንት ሰዎች ጉድ ይሳቸው የትና አምጥት መተን ይቅርታ እንጠይቅ የሚሉ አሉ ወሊሶ ሄደው አስከሬናቸው ላይ የተንከባሉ ይቅርታ የጠየቁ ሰዎች እናቃለን ሲያሳዷቸው የነበሩት አምልኮ ተጣውትን ስላጠፉ? ሰይጣን የሚመለክበትን ዛፍ ስለቆረጡ ሰይጣን የሚገበርለትን ዛፍ ስለቆረጡ ሰይጣን የሚሰገድለትን ዛፍ ስለቆረጡ አምልኮቱን አጸዱን ሁሉ በጣት ሰው ቆራርጠው መጡ ክርስቶስ ነው አምላካል ይሄ አይደለም ለዳ እዚህ የምታፈሱትን ወተትና ቅቤ ማር ሁሉ ብለው ሙልጭ አድርገው ቆራርጠው ወጡላቸው ዛሬ ያህዝብ ድነዋል ዛሬ ያህዝ ጳጳስ አሉ ዛሬ ያህዝ ቤተክርስቲያን አሉ ዛሬ ያህዝ ካህናት አሉ ዛሬ ያህዝ ምመናን አሉ ዛሬ ያህዝ መምህራን አሉ አባቶች አሉ በዘመናችን እንኳ ይህን አይተናል ይህን ታሪክ አይተናል ተነግሮናል እኔ ባልደረስበትም እየተጻፈና የተነገረ ነገር ነው እውነት ስለሆነ ነው የምናገር አባቴ ስለሆኑ እውነት ስለሆነ ነው ስለዚህ ይህንን የሰሩ አባቶቻችን እስከዛ ድረስ አሉ ጣውታትን የሚደመስሱ የሚያፈርሱ አገልግሎ ወንጌል ራሱ አንዱ ጣው ተቃዋሚ ነው ወንጌል የማይቀበለው ጣዖት አምልኮት አይቀበል እግዚአብሔር የሚያዘይን ስለሆነ ስለዚህ ወደ ሐዋርያቱ ልመልሰላችሁ ወደ ልመልሳችሁ ማርቆስ ያደረገው መጨረሻ ላይ ምንድን ነው ከክርስቶስ ተቀብሎ ለእኛ ያስተላለፈልን የሚለውን እንድትመለከቱ ስለምፈልግ ነው ቁጥር ስምንት ላይ ነው ማነብላችሁ ቁጥር ስምንት ይላል እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ ሐዋርያትን ማያዘዛቸውን ጌታ ያዘዛቸው ተናገሩ ከዚያ በኋላ ይላል ጌታ ከተነሳ በኋላ ከነገራቸው ካስተማራቸው በኋላ የሆነውን ነው ከዚያ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል ሳይን ያምላክ እኔ ደስ የሚል ነገር ነው ማካል አያችሁ ደስ ይላል ልድገምላችሁ ከዚያ በኋላ ማ ጌታ ከተነሳ በኋላ አያችሁ ሐዋርያት የመጨረሻውን በረከት ከተቀበሉ በኋላ ልለያችሁ ነው ካላቸው በኋላ አይዟችሁ በርቱ ቡራኬ ሰጥቶ ሊለያቸው ደቂቃ ሲቀር ይሄን አፈሰሰላቸው ይላል ምንድነው የፈሰሰው ምን ተሰጣቸው ከዚያ በኋላ ኢየሱስ ራሱ ለዘላለም ድህነት የሚሆነውን ለዘላለም ድህነት የሚሆነውን የማይለወጠውን ቅዱስ ወንጌል የማይለወጠውን የማይሻረውን ህገ መንግስት የእግዚአብሔር ቃል የማይሻር ህገ መንግስት ነው ሲባል ለዚህ ከእግዚአብሔር የሆነ ስለሆነ ከማይሻረው እግዚአብሔር የተሰጠ የማይሻር ከማይለወጠው እግዚአብሔር የተሰጠ የማይለወጥ ህግ ከማይቀየረው አምላክ የተሰጠ የማይቀየር ህግ የዘመናት ባልቤት የተባለ አምላክ ዘመናት የማያስረጁት መጽሐፍ ዘላለም አዲስ ዘላለም ትኩስ ዘላለም ህያው ዘላለም ቅዱስ የሆነ ቃል የማይጠገብ ይኸው ስንት ዓመት ስንት ሺህ ዘመን አሳልፈ መጽሐፍ ቅዱስ ብዙ መጽሐፍቶች ከመጽሐፍ ቅዱስ በኋላ ተጽፈው አርጅተው አክትመው ወደ መጋዘን ተጥለዋል ሌሎቹም እንዲፈጩ ተደርገዋል አረጇ አያገለግሉማ ፍልስፍና ሁሉ ሳይንሱ ሁሉ ፊዚክስ ሁሉ ኬሚስቲ ሁሉ ይቀያየራል ለዘላለም የማይቀየር ይሄ ያውቃል ይሄ ከፀሐይ መውጫ ምን አለ የማይለወጠውን ቅዱስ የሆነውን ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከ በእጃቸው አሸክሞ ላካቸው ለማ ለሐዋርያ ያ ያ ነጠብጣብ ነው እንግዲህ እኛ ላይ ደግሞ ሳይገባን እግዚአብሔር ሰጥቶን ክብሩን ይሄ ወንጌል መናስተላልፈላችሁ እደግሞ አላህንም ይን ከዚያ በኋላ ኢየሱስ ራሱ ለዘላለም ድህነት የሚሆነውን ወንጌሉ ስራው ሄነ የዘላለም ድህነት መስጠት የዘላለም ድህነት እንድታገኙ ነው እኔ ማገለግላችሁ የዘላለም ድህነት እንድታገኙ ነው ሌሎች መምህራን የሚያገለግሏችሁ የዘላለም ድህነት እንድታገኙ ነው እንደዚህ የምንደክምላችሁ ዋጋችን ከእግዚአብሔር ነው ብለን ለእናንተ የምንደክመው የዘላለም ህይወት እንድታገኙ ነው እንደዛው ሁሉ በሐዋርያት እጅ የላከው ያፈሰሰው ያ ዘላለማዊ ቃሉ የድህነት ነው ብለ የዘላለም ድህነት የሚያሰጥ እንደገና የማይለወጥ ሄ ደግሞ የሚደንቀው ነገር ማለት የማይለወጥ የማያረጅ በዘመን የማያረጅ በነገስታት የማይቀየር በመሪዎች የማይሻር ይሄ ኔን አይወክል አሁን በእኛ እንኳ ይሄ ወክለኛል አይወክለኝም እኔ ቀበለዋለሁ አልቀበለውም ያዘው ልቀቀው ነው ያዘው ልቀቀው በቃ ከዚህም ከዛ መቃደድ ከዚህም ከዛ ይሄ መንግሥት ቃል ግን ዘላለማዊ ነው። ማንም አይሽረውም ማንም አይቀይረውም የማይለወጥ ነው የማይሻሻ የማይሻሻል ለውጥ የማያስፈልገው መሻሻል የማያስፈልገው የነጠረ የነፃ ወርቅ ከወርቅም በላይ ንጹ የሆነ እንደ በረዶ ነጭ የሆነ ህይወት ሰጪ የዘላለም ድነት የሚያስገኝ ህያውና ዘላለማዊ ቃሉን ያን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቅ ከዳን እስከ ቤርሳቤ ማለት ይሄ ነው በአራቱ ማዕዘን በሰሜን በደቡብ በምስራቅ በምዕራብ በአራቱ ማዘን በአራቱ ማዘን በአራቱ ማቅጣጫ ከፀሐይ መውጫው እስከ መጥለቂያዋ ድረስ ተመልከት በእጃቸው ላከው ቅዱሱን ወይ ይሄን ይልና ቁጥር 14 ላይ ደግሞ እንዲህ የሚል ቃል ታገኛለች ቁጥር 15 ላይ ቁጥር 15 ላይ ደግሞ ስልጣኑን ነግራቸዋል ምንድነው በማርቆስ የተቀመጠው ማርቆስን ለየት የሚያደርገው ነገር ምንድነው በወንጌል ላይ ስንል ሲደመድመው? ማርቆስ 16 ምዕራፍ አለው ብያቸዋለሁ ይሄ 16ኛው 20 ቁጥር አለው አሁን ከቁጥር 15 ጀምሮ ያለውን ደግሞ አንድ ባንድ አሳያችሁና ትምህርታችን እናበቃለን ምንድነው የሚያሳያችሁ ይሄ ከፀሐይ መውጫ እስከ መጥለቂያው ድረስ የተሰጠው ወንጌል የሚያጎናጽፋቸውን ክብርና ጸጋ የሚሰጣቸውን ልዩነት ከሌሎቹ እንዲለዩ የሚያደርጋቸውን ሀብትና በረከት አብሮ ጨምሮ ሰጣል ከፀሐይ መውጫ እስከ መጥለቂያው ድረስ የተሰጣቸው ቅዱስ ወንጌል ዘላለማዊ ወንጌል ከነ አስፈጻሚው ኃይል ሰጣቸው ከነዋጋው ማለት ከሚፈጽሙበት ኃይልና ብርታት ጋር ለወንጌሉ ጉልበት የሚሆናቸው ለወንጌሉ ማስፈጸሚያ የሚሆናቸው ለወንጌሉ ማከናወኛ የሚሆናቸው ጉልበት ኃይል የሚያገኙበትን ስልጣን ደግሞ ጨምሮ ሰጣቸው ዳረጎት አርጎ ሰጣቸው ባርኮ ሰጣቸው በእጁ ኖ ባረካቸው ከዛ በኋላ ደግሞ ይሄንን ስልጣን ሰጣቸው ላል አነብላችኋሉ የማርቆስ የተለየ ስለሆነ እንግዲህ ይሄንን ሰማት እንዲ ነው የምናከብረው ዛሬ ይሄ ነው የሱ ቃል ህይወት ሆን ደስ አይልም ታሪኩ ደስ ይላል አመጣጡ ደስ ይላል አጀማመሩ ደስ ይላል ተመልከቱ በህግ የተማረ ነው ናትና አባቱ ማርያም እናቱ እንዴት ያለች ደገኛ እናት እንደሆነች በደንብ ነገርኳቸው አልጠግባትም በእውነት ልጁ ናት ልጁ ናት የማርቆስ እናት ቤቷን ለእግዚአብሔር የሰጠች አልጠግባትም በእውነት ነው መላች ልዩናት እናት ልዩ እናት በረከቷ አይደርብን እንደ ልጇ እንደ ሰማቱ እንደ ማርቆስ እንደ ወንጌላዊ ማርቆስ እንደ ሰባ አርድት ማርቆስ በረከት ረድኤት የእናቱም የእሱም ይድረሰል አሜን ይድረሰል ይህን ካላችሁ ካልኳችሁ በኋላ ደግሞ ቁጥር 15 ላይ ያለውን ነገር ሰጣችኋለሁ እንዲህም አላቸው ወደ ዓለም ሁሉ ሂዱ ያው ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ስለዚህ ይዛችሁ ተቀመጡ ነው ቤታችሁ ቁጭ ብላችሁ እያነበባችሁ እኔን ጠብቁ ቆዩ ነው እስከ ዳግመኛ ምጻት ድረስ ወይ ለቤተሰቦቻችሁ ለልጆቻችሁ እያነበባችሁ ቆዩ ነው አይደለም ተፀሐይ መውጫ እስከ መጥለቂያው ድረስ የምትዘዋወሩበት የምታስተምሩበት የምታገለግሉበት ኃይላችሁን ብርታታችሁን ጉልበታችሁን እንካችሁ ብሎ ይሰጣችኋል እና ምን አላቸው እንዲህም አላቸው ወደ አለም ሁሉ ሂዱ ሂዱ ወደ ዓለም ምንድነች ዓለም ያልጣፈጠች ዓለም ያልተቀየረች አለም? ያልተለወጠች ዓለም ስለዚህ ምን አድርጓት እናንተ እና አልጫዋን ዓለም አጣፍጧት በማን ከፀሐይ መውጫ እስከ መጥለቂያው ድረስ በእጃችሁ የሰጠውትን ቅዱስ ወንጌል የማይለወጠውን የማይሻረውን ቅዱስ ወንጌል ይዛችሁ ውጡ ስበኩ ንስሐ ግቡ በሉ መንግሥተ ሰማያት ቀርባለች በሉ የበደለ ካስ በሉ እርቅ ይውረድ በሉ መንገዱ ይዘጋጅ በሉ ምድራዊ ሳይሆን ሰማያውን ፈልጉ በሉ የሚያምኑትን ደግሞ በአብ በኦን በመንፈስ ቅዱስም አጥምቋቸው ደቀ መዛሙርትም አድርጓቸው እ እስከ ዓለም ድረስ ከእናንተ ጋር አለ እስከ ዓለም ፍጻሜ ድረስ ከእናንተ ጋር አለ አልለያችሁ ስለዚህ ይሄ ሰማዕት ቅዱስ ማርቆ ዛሬ ሰማዕትነቱን ተቀበለ ሲባል አገልግሎቱንም እያነሳን ስለሆነ ነው የሱን ስንማማር የቆየ ነው ማለት ነው እና አሁን ወደ ዓለም ሁሉ ሂዱ አለ ከዛስ ምን አለ ወንጌልንም ለፍጥረት ሁሉ ስበኩ ወንጌልን ለፍጥረት ሁሉ ስበብ ተበልኩት ለሚያምኑ ለማያምኑ ለሚወዷችሁ ለማይወዷችሁ አይደለም ለፍጥረት ሁሉ ሰው ሆኖ ለተፈጠረ ሁሉ የኔስት ንፋስ ያለበት ሁሉ የሚያምናችሁ ቢሆን የማያምናችሁ የሚቀበላችሁ የማይቀበላችሁ ነግሯችሁ አስቀድሞ ከመሰቀሉ በፊት ሄዳችሁ ብታንኳኩ ሰላም ለዚህ ቤት ይሁን ብላችሁ ብትገቡ ቢቀበላችሁ ሰላማችሁ ለዛ ቤት ይሆናል የእናንተን ሰላም የማይቀበል የሚገፋችሁ ግን ዞር ስትሉ የእግራችሁን ትቢያ እንኳ አራግፋችሁ ውጡ ነው እንዲህ ለምን ለዛች ከተማ ለዛች ቤት እናንተን ወንጌል ይዛችሁ ስትሄዱ ለገፏችሁ ወንጌል ይዛችሁ ስትሄዱ ላሽሟጠጡባችሁ ወንጌል ይዛችሁ ስትጓዙ ለገፏችሁ ሰዎች እንደ ዳታንና እንደ አቤሮን ይሰጥማሉ ወዮላቸው ባይፈጠሩ ሻራል ተብሎ ወንጌል ላይ ተጽፎላቸው ስለዚህ ለፍጥረት ሁሉ ወንጌል ምን አድርጉ ስበኩ ለፍጥረት ሁሉ ወንጌልን ስበኩ ያመነ የተጠመቀም ይድናል ያላመነ ግን ይፈረድበታል ምክንያቱም ለአዛብ ነው አገልግሎት የማያውቁቱ አንዳንዱ ይኸው መጀመሪያ ኮ ማመን ይቀድማል ከመጠመቅ ይላል መጀመሪያ ማወቅ ነው ለዓለም ስበኩ ኮ የተባል ለአዛብ ሂዱ ኮ የተባሉ ያመነ ቤት ውስጥ ያለ ህፃንማ የአማኝ ልጅ ነው ምንድነ አዛብ እንዴት ይባላል ክርስቲያኖች ሆናችሁ የምትወልዷቸው የክርስቲያን ልጆች ክርስቲያን ነው ይባላል ከሌላ እምነት የተወለደ በእናትና በአባቱ እምነት ነው የተከትሎ ያለው በሙሉ የምናየው አረቡም ክፍል የትኛውም ክፍል ያለው በእናትና በአባቱ ነው በኋላ ነው የተሻለ ነገር መርጦ የሚይዘው እንጂ ሁሉ በእናት በአባቱ ነው እኛ በእናት በአባታችን ከሐዋርያ ስትወር ስትዋረድ የመጣች በቅብብ ብሎሽ ራሱ በደም የመሰረታት ቤተክርስቲያን ሰጠን እግዚአብሔር በእግዚአብሔርም የተሰጠችን በወላጆቻችን የተሰጠችን ቤተ ክርስቲያን አባሎች አደረገን አገልጋዮች አደረገን ምመናን አደረገን ክብር ምስጋና ለስሙ ይሁን እንዳንናወጥ ላደረገን አምላካችን ምስጋና ይገባዋል ስለዚህ ወንጌል ለፍጥረት ሁሉ ስበኩ አላቸው መስበክ ጀምሩ ከዛ ያመነ የተጠመቀ ሚድናል ያላመነ ግን ይፈረድበት አላ ለእነሱም ጭምር ነው አትፍሩ ብሏቸዋል ስለዚህ ምን አለ ያመኑትንም እነዚህ ምልክቶች ይከተሏቸዋል ያመኑትም እነዚህ ምልክቶች ይከተሏቸዋል ለአዋቂዎች መሆኑን ተመልከቱ እንግዲህ ያመኑትም እነዚህ ምልክቶች ይከተሏቸዋል አንድ እያልኩ ነው ማውጣት በስሜ አጋንንትን ያወጣሉ አንድ በስሜ አጋንንትን ያወጣሉ አንድ በክርስቶስ ስም አጋንንትን ያወጣሉ እነማ ያመኑት ሐዋርያ ያመኑት ደቀ መዛሙርት የሚያወጡት በምንድን ነው በጌታ ስም በኢየሱስ ክርስቶስ ስም በተሰቀለው አምላክ ስም ጻ መንፈስ ርኩስ ለስሙ ለግዚኢነ ኢየሱስ ክርስቶስ በናዝሬቱ በኢየሱስ ክርስቶስ ስም አዛለሁ አንተ ክፉ መንፈስ ከዚህ ብላቴና ከዚህ ጭህቴ ከዚህ ወንድሜ ከዚህ አባቴ ከዚህ ችናቴ ላይ ውጣ ፃ መንፈስ ርኩስ ለስሙ ለግዚኢነ ኢየሱስ ክርስቶስ በሉ በስሙ አጋንንትን ያወጣል ይሄን ስልጣን ተሰጥቷል በስሙ በተሰቀለው ምክንያቱም ሰይጣን ድል የተመታው በዚህ መስቀል ላይ በፈሰሰው ደም ይሄን ስታሳየው ሰይጣን የሚደነግጠው ደሙ ስለሚታየው የተሸነፈበት ደሙ ይታየዋል ስጋው እዚህ ጋር ተቆርሶ ያየዋል በእሳስ ጃንጅል አንጠልጥሎ የቀጣው የገረፈው እዚህ ላይ እንደሆነ ያያል ያን ጊዜ እዚህ ላይ ያረፈው ኢየሱስ ክርስቶስ ነው ያን ስም ስትጠራሱ መቀመጥ አይችልም ይደነግጣል ይወድቃል ስለዚህ የኢየሱስ ክርስቶስ ስም ከሁሉ ከስም ሁሉ በላይ ነው የሚጣፍጥ ስም ነው ስም ከጥው የተባለው አምላካችን በዚህ ምክንያት የሚጣፍጥ አጋንንትን የሚርዱለት የሚንቀጠቀጡለት አዎ አላማኞች የሚንቀጠቀጡለት ጣወታት የሚንቀጠቀጡለት አጋንንት የሚርዱለት ስም የናዜቱ ኢየሱስ ክርስቶስ ስም ይሄንን ስም ስትይዝ ስታምን አጋንንት በስሜ ይወጡልሃል አጋንንት በስሜ ይንቀጠቀጡልሃል ይታዘዙልሃል በእኔ ስም ስልጣን አለ ታወጣቸዋል ብሎ ይሄን ስልጣን ተሰጥተዋል አንድ በስሜ አጋንንትን ያወጣሉ ሁለተኛ በአዲስ ቋንቋ ይናገራሉ በወንጌል አገልግሎት አትቸገሩ አዳዲስ ቋንቋ እገልጥላችኋለሁ ቋንቋ የሚገልጽ እግዚአብሔር በሰባ ሁለት ቋንቋ እንዲናገሩ አደረጋችኋል የሚለው ሐዋርያቱ በሰባ ሁለት ቋንቋ እንደዛ ሁሉ በአዳዲስ ቋንቋ ትናገራላችሁ በአዳዲስ ቋንቋ ወንጌል ትሰብካላችሁ ታስተምራላችሁ ይላችኋል ሁለተኛው ይሄ ነው እባቦችን ይይዛሉ እባብ ትይዛላችሁ ነዳፊውን እባብ ትይዙታላችሁ ይነድፋችኋል እባቡ እናንተ ግን አትሞትም መርዛቡ እባብ ይነድፋችኋል አትሞትም ለምን በስሜ ይቆማችሁት አያችሁ እባብ ይዛችሁ ተነድፋችሁ ምንም አትሆንም በማን ስም በእኔ ስም እባብ ትይዛላችሁ ትገሉታላችሁ አንበሳ ቢሆን ታንቁ ልክ እንደ ዳዊት ትይዙታላችሁ እባብ ሰይጣንን አሁንም እዚህ ላይ ደግሞ አለ ከስር ተደብቆ በቁሙ እባብ ብቻ አይደለም እባብ ቀይስ የተባለው ዲያብሎ ስለሆነ ዲያብሎስንም ትይዙታላችሁ ታስሩታላችሁ እሱ ቢመጣ በቤታችሁ እሱ ቢመጣ በትዳራችሁ እሱ ቢመጣ በስራችሁ እሱ ቢመጣ በንግዳችሁ እሱ ቢመጣ በልጆቻችሁ እሱ ቢመጣ በጤናችሁ እሱ ቢመጣ በኑሯችሁ በሰላማችሁ ሁሉ ያ እባብ ቀይስ የተባለው ሲመጣ በስሜት ይይዙታላ ስልጣን የለህም አንተ የኔን ቤት ልታፈርስ ስልጣን የለህም የኔን ቤት ልታንገዳግደው ስልጣን የለህም እኔን ከቤተሰብ ልትለየኝ ብለህ ትስታ ስረዋለ ትይዘዋለ አሜን አምላካችን እግዚአብሔር ይህን ስልጣን ጉልበት አድርጎ ይስጠን ይጠብቀን አምላክ ይህን ነው የሚናገር ከዛ ቀጥሎ ደግሞ አሁን አጋንንት ያወጣሉ አንድ በአዲስ ቋንቋ ይናገራሉ ሁለት እባቦችን ይዛሉ ሶስት የሚገድል ነገር ቢጠጡ አይጎዳቸውም አራተኛው ደግሞ የሚገል ነገር መርዝ ቢሰጧችሁ ቀምመው ቢሰጧችሁ ከምግብ ጋር ከወጥ ጋር ቀይ ቀላቅለው ቢሰጧችሁ ከሚጠጣ ነገር ጋር ቀላቅለው ቢሰጧችሁ ምንም አትሆኑ ምስክሮች አላችሁ ሳታውቁ የጠጣችሁ አላችሁ ሳታውቁ የበላችሁ አላችሁ እንድትሞቱ ግን አልሞታችሁ ማን ያቆማችሁ እናንተ የማታውቁት አምላካችሁ አቁሟችኋል በልብሳችሁ መተት ተደረገባችሁ በደብተራችሁ መተት የተደረገባችሁ በውስጥ ልብሳችሁ መተት የተደረገባችሁ በጫማ መተት ተደረገባችሁ በምትወዱት ልብስ መተት ተደረገባችሁ ሞታችሁን ሲጠብቅ የነበረው ያ ጋን ስራ ተደመሰሰላችሁ በማን በኢየሱስ ክርስቶስ ነፍስ ያለሱ ፈቃድ ስለማትወጣ የሚገድል እግዚአብሔር ስለሆነ ቃሉም የሚል መፍራትስ ስጋን የሚገሉትን አይደለም ከገደለ በኋላ ነፍስንም ስጋንም በመቃብርና በሲኦል መቅጣት ስልጣን ያለውን ኃይል ያለውን አምላካችሁ እግዚአብሔርን ፍሩ የሚፈራውን ፍሩ ነው የተባ ስለዚህ የሚፈራውን በመፍራታችሁ የሚያስፈራ ነገር ከእግራችሁ በታች ይወድቃል የሚፈራውን በማክበራችሁ እናንተን የሚያዋርዳችሁ ነገር ተዋርዶ ታዩታላችሁ የሚፈራውን በማንገሳችሁ እናንተን እንጦርጦሮች ለማውረድ የነበረው የመጣው ነገር ሁሉ ተበጣሶ ሲወርቅ እናንተ የምትሰቀሉበት አያችሁ ልክ እንደ መርኮር እንደ መርዶኪዎስ እናንተ የምትሰቀሉበት ገመድ እናንተ የምትሰቀሉበት ግንድ በራፋችሁ ላይ ቆሞ ሌላ መቶ ሲሰቀልበት ታያለ ሀማ ይመጣል መርዶኪዎስን ለመስቀል ሃማ በራፉ ላይ ነው ያንጠለጠለ የገዛ ቤቱ ላይ ከሚስቱ ጋር ተማካክሮ በሩ ላይ ነው ያቆሙ ከንጉሱ ጋር ራት በልቼ ስመጣ ምሳ በልቼ ስመጣ ይጠብቀኛል እዚ ላይ አንጠለጥለዋለዋል ተገለባበጠ ታሪክ ግን ተቀየረ የመርዶክስ ወደ ሃማ ሆነ ከዛ ይህንን አሳልፎ ግደሉልኛ አለ ንጉሱ አጨርባሪሁን አታላዩ አይ ምን አለለሱ ሌላ ቦታ መውሰድ ያስፈለግ መርዶክስ ኮ ቤት እኳ አንድ ግንድ አቁሞ ነበር እና እዛ አቁሞ በቅናኩም ዋለራፍበሉ ዛ ላይ ወስዳ ቀሉት ቤቱ ላይ ሚስቱ እያየች ተሰቀል አለ ታሪክ ተቀየረ ማለት ስለዚህ እግዚአብሔርን ካመንክ እግዚአብሔርን ካመን በእግዚአብሔር ተስፋ የምታደርጉ ከሆነ እናንተ ቤት ውስጥ ያለ መርዝ ውሃ ይሆናል ክፉ ነገር ይጠፋል ሰላማችሁን የሚነሱ ተውሳፎች በሙሉ ይጠፋል ሰላላማችሁን የሚነሱ መርዞች በሙሉ ይጠፋሉ በማን ስም ስታመኑ በዚህ በዘላለማዊ አምላክ ስም ስትታመኑ መርዝ ይጠፋላቸሁ የማርቆሰብ በከልን የዛሬው አንበሳ ዛሬ ሰማት የሆነው ቅዱስ ማርቆስ ወንጌላዊ ይሄን ነው የሚሰብክልን መቃ የሚገል መርዝ እንኳ ያለበት ምግብ የሚሆን መጠጥ ብትበሉ ብትጠጡ አትሞቱ ያቸ ደስ አትሞቱ ለምን አትሞቱ መርዝ ኮኖ እንዴት አይገልም ነው አይገላችሁም ማን ስላለ እግዚአብሔር ኢየሱስ ክርስቶስ ስላለ መርዙን የሚያከሽፈው አምላካል? መርዙን የሚያከሽፈው አላ እንድልክ እንደ አናንያ እንደ አዛሪያ እንደ ሚሳኤል ተመልከ የተንቀለቀለ እሳት ውስጥ ታስረው ወፌላላ ተደርገው የተወረወሩ ናቸው ወሃው ሳቱን ግን ምን አደረገላቸው ውሃውን ወሃን የጨመረው እግዚአብሔር አይደል እሳቱ እየነደደ ነበር ግን እሳቱን በእሳት አጠፋ እሳት አለበሳቸው እነሱ ሰማያዊ እሳት አለበሳቸው ምድራዊ እሳት እንዳያቃጥላቸው እነሱ እሳት ሆኑ ሰማያዊ እሳት የለበሱ እነዛ ሶስት ወጣቶች መልአኩ ገብርኤል ሲመጣ ደግሞ ሌላ እሳት ተጨመረ እሳት በሳት ጠፋ በ ምድራዊ እሳት በሰማዊ እሳት ተበላ በቃ የኮ እንጂ ውሃ አለም የፈሰሰው ስንት የሚያቃጥን ነገር ያለበት ውስጥ እኮ ነው ተሸፍነው ለዛው መወራጨት እንኳን በማይችሉበት መልክ አለቀ ይሄ እግዚአብሔር ይህንን ያደርግ ዳንኤል ሲወረወር ታቃላቸው አንበሳን ውስጥ ዳንኤል እኮ ሰባት ቀን ስጋ እንዳይበላ የተከለከለ አንበሳ ጉድጓድ ውስጥ እኮ ይጣለው ዝም ብሎ ዳንኤል ከአንበሳ ጉድጓድ ወጣ ዘራፍ መቀለዳ አያስፈልግም። ከነ ምንም ነው መናገር የሚያስፈልግ ዳንኤል ምንድን ነው የደረሰበት ሰባት ቀን ስጋ ያልበላ ሰው አይደለም ድንጋ ቢያገኝ በዛን ሰዓት የሚቆረጥም ነው አንበሳው ለሱ ነው የተወረወረው ግን ከዳንኤል ጋር የተወረወረው እግዚአብሔር ልብሱን ብቻ ምግብ አደረገለት ለዛ አንበሳ ምን አደረገ ምንድነው ምበላህ አንተን የተራብኩ ነኛ ሽታህ ራሱ ምግብ ነው ብሎ እግሩን ሰው ጀመረ የልብሱን ሽታ ሸተውን ጀመረ አንበሰው ምግብ ሆኑት ቀይራላ እግዚአብሔር ታሪክ ሰባት ቀን የተራበው አንበሳ እንኳን ሊበላው በሽታው ጠገበ ማዛጋት ጀመረ ጠግቦ እዛው እዛው አገሳላቸው እዛው አጓራላቸው ዳንኤል ጉርጓድ ውስጥ እንደ ገረማቸውን ሲያዩ አልበለው የዳንኤል አምላክ ግሩብ ነው ተባለ ተመለከ እግዚአብሔር እንዲህ አደረገ ስለዚህ ካመን ነው የትም ብንጣል እንወድ እንነሳል የትም ብንወረወር እንነሳል እንቆማለን ስለዚህ የሚገል ነገር ብትበሉ መርዝ ሊሰጧችሁ ምንም አትሁ አትጠ በሽታ ወደ እናንተ ቢመጣ አትሙት ያው ትሆናላችሁ ለምን እግዚአብሔርን ይዝሃላ አምላክ ህን ይዛላ ታምናላ አፋ ኳ ይም እግዚአብሔር ልብን ነው የሚያው ፈጣሪ ደስ የሚል በዚህ ነው ልብህን ነው የሚያው አሁን እንኳ የዳሉት ወገኖቻቸው ልባቸውን እያ ንጹ ልብ ያላቸው ቅል ልብ ያላቸው ቤተሰብ የሚወዱ ሀገር የሚወዱ ሰው የሚወዱ አክባሪዎች እግዚአብሔር ያተረፋቸው ያረፉት ደግሞ ከዚህ ክፉዎች ናቸው ተብሎ አይደለም በቃ የጽዋ ዘመናቸው በዚህ እንዲገታ ስላደረገ ነው ስለዚህ ስለ እነሱ እንንጸልያለን እንማልዳለን ስለ እንጸልያለን እንማልዳለን ሌሎችም ደግሞ እንዳያዙ እንለምናለን እንማልዳለን እኛ እንድንጠበቅ እንለምናለን ፈጣሪያችን ሌላ ጉልበት የለንም ኃይላችን እግዚአብሔር ነው ሌላ አቅም የለም አቅማችን እግዚአብሔር ስለዚህ አራተኛው መርዝ እንኳ ቢጠጡ ምንም አይሆኑም ይላል እጃቸው በድውዎች ላይ ይጭናሉ እነርሱም ይድናሉ አምስተኛው ደግሞ እጃቸው አያቱ እጅ እጃቸው የበረከት ትሆናለች እቺ እጃቸው ምን ትሆናለች በድዌዎች ላይ ይጭናሉ በእጃቸው ከዛ በኋላ ፈውስ ይሰጣሉ ይፈውሳሉ በእጃቸው አያቹ በእጃቸው የተባረከች እጅ ይፈውሱባታል ፈውስ ፈውስ ይሰጡባታል በእጃቸው እጃቸው በረከት አላት ፈውስ ይሰጡበታል በእጃቸው ላይ ይጭናሉ በሽተኞች ላይ ይፈወሳሉ እነሱም ይድናሉ አያ በመስቀሉ እንባርካቸዋለን ይፈወሳሉ። ስጋው ደሙ በተፈተተበት እጅ ይባረካሉ ይፈወሳሉ ደሙን በነኩበት እጃቸው ይባርካሉ ይፈወሳሉ መስቀሉን በነካንበት እጃችን ባሻሸንበት እጃችን እንባርካለን ትፈወሳል የሚለው አይ ከዚህ የተላለፈው ነጻ ብራል ከዚህ ሄዶ ብራ ካህኑ እጁ ላይ የሚያርፈው መስቀሉ ነው ስጋውና ደግሞ ለዚህ ነው ክቡሩነቱ ለዚህ ነው ቅዱስና ለዚህ ነው ኃይሉ ለዚህ ነው ብርታቱ ስለዚህ ይድና አለዋል ይሄ የተሰጠው ለሐዋርያት ነው ስለዚህ ማርቆስ ወንጌሉን ሲያጠቃልል አያችሁ ጌታ አረገ ብቻ ብሎ አይደለም የደመደመው መንፈስ ቅዱስ ይመጣልናል ብቻ ብሎ አለም የደመደመው ሐዋርያቱ የተሰጣቸውን የመንግስት ቃል የመንግስት ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ ይዘውት የሚጓዙትን ቅዱስ ወንጌል እንዴት ተግባር ላይ እንደሚያውሉት ከምን ጋር እንደሚሰጣቸው አገልግለቱን ከኃይል ጋር አገልግሎቱን ከክብር ጋር ከሞገስ ጋር ከሚያስፈራ ከታምራት ጋር ወንጌል እንዲሰብኩ እነዚህን አምስት ነገሮች እንሰጣቸው ተመልከቱ ቶሎ ብለን ደግሞ እናንባቸው ያመኑትም እነዚህ ምልክቶች ይከተሏቸዋል በስሚያጋንንት ያወጣሉ አንድ በአዲስ ቋንቋ ይናገራሉ ሁለት እባቦችን ይይዛሉ ሶስት የሚገል ነገር ቢጠጡ አይጎዳቸውም አራት እጃቸውን በድዎች ላይ ይጭናሉ እነርሱም ይድናሉ አምስት እነዚህን አምስት ኃይል አምስት ጉልበት አምስት ተግዳሮትን የሚያሸንፉ መሳሪያ ከወንጌል ጋር ከፀሐይ መውጫ እስከ መጥለቂያው ደርስ የሚያገለግለውን ብርሃን ኢየሱስ ክርስቶስን የሚሰብከውን ብርሃን ኢየሱስ ክርስቶስን የሚናገረውን ስለ ብርሃን አምላክ ሞትን ድል ስላደረገው ሞትን አሸንፎ ስለተነሳው መቃብርን ስላሸነፈው ሰይጣንን ስላሸነፈው ኃጢአትን ስለገደለው ድል ስላደረገው ስላሸነፈው ሲኦልን ስለዘጋው ስለ ድንግል ማርያም ልጅ ስለ ኢየሱስ ክርስቶስ ወንጌል እየሰበካችሁ እነዚህን አምስቱን ነገሮች ለብሳችሁ ትጓዛለ ጥሩር ማለት ጋሻ ያ ጦር አንድ ወታደር የሚለየው በዛ ነው የሚሸከመው ነገር አለ ኪሎ እንደገና በጀርባው የሚያዝለው አለ በፊቱ የሚያዝለው አለ ሳምባዊ እንዳይነካ ልቡ እንዳይመታ ይሸፈናል አሁን እናያለን ከተማ ውስጥሸሚዝ ይመስልል አለ የምታየው ነገር ብረት ነው የፈለገ ብተክ ውስጥ ነጥሮ ነው የሚመለሱ አታገኙ በእግራቸውም ይለብሳሉ በእጃቸውም ይለብሳሉ ከጀርባቸው ይለብሳሉ ከታፋቸው ይለብሳሉ አታገኛቸው ዘመኑ ረቋል ሸሚዝ በሸሚዝ ብቻ ይሄዳሉ ምብተኩስ አታገኛቸው ሌላ ህያናኖች የሚለብሱት ሸሚዝ አለ ትሰማላችሁ አለ ምን አዲስ ነገር አለ እኔ ቄሱ እንኳ ማቆ እናንተ ብዙ ታቃላችሁ ስለዚህ ይሄ ሁሉ የሆነው አያችሁ ግርማ ሞገሳቸውን ለመጨመር ነው አስፈሪነታቸውን ለመጨመር ነው እኛ ግን እንደዚህ ብረት ልበሱ አልተባል ይሄን ልበሱ ስሙን ልበሱ ስሙን ያዙ ስሙን አክብሩ ይሄ ወንጌሉን ያዙ መንግስቱን ያዙ የመንግስቱን ቃል ያዙ ከዛ በኋላ ዓለም አጣፍቱ አልጫዋን ዓለም በጫው በጨለም ያለችውን አለም ብርሃን ሁኑላት እና አብሯት እንግዲህ ስንጀምር የታላቁ የአባታችን የቅዱስ ማርቆስን የረፍቱን ቀን ምክንያት በማድረግ በሱ ህይወት ነው የተማማር ነው ዛሬ ማርቆስ በድጋሜ መጨረሻ ላይ ለገባችሁ ሰዎች በሰማትነት ህይወቱ ያረፈበት ቀን ነው በ68 ዓመተ ምረት ነው ያረፈው በ68 ዓመተ ምረት ነው ያረፈው እንግዲህ የተወለደው በአምስት ዓመቱ ነው ወደ 63 ዓመት ሐዋርያዊ አገልግሎት አገልግሎ ያረፈ ታላቅ አባት ነው እና የእሱን በዓል ከታሪኩ ጀምሮ ከትውልዱ ጀምሮ አባቱን እናቱን ጠቅሰን ኑሮውን አስተዳደጉን ጠቅሰን እየተማማረን በህይወቱ ዙሪያ ዙሪያ ላይ አጠናቀን ነው አሁን እንግዲህ የደረስንበት ላይ ያለ ነው የመከረን ያስተማርን አምላካችን እግዚአብሔር ክብር ምስጋና ንስሙ ይሁንልን በእውነት ማርቆስ ዛ አንበሳ ሆኖ ምድረ ግብፅን ኢትዮጵያን አባት ሆኖ ለኤርትራውያን አባት የሆነ ነው ለሁላችንም አባት የሆነ ነው በዛ ምክንያት የምናከብረው ነው ትልቅ ሰማዕት ነው ትልቅ ወንጌላዊ ነው ከአራቱ ወንጌላውያን አንዱ ነው አባታችን እናከብረዋለን በረከቱ ይደርብን ለሁላችንም እንግዲህ ጸጋው በረከቱ እንዲያድርብን ጸሎታችን ምልጃችን ልመናችን ነው እናንተም በቃሉ እንደተባረካችሁ እርግጠኛ ነኝ ደስተኛ ነኝ እኔ በአገልግሎቴም ጸሎታችሁ እየረዳኝ ነው እያገዛችሁን ነው እናንተም እናንተም በርቱልን ነገም በዚችው ሰዓት እግዚአብሔር እንደፈቀደ መተን እንማማራለን በአዲስ ርዕስ ደግሞ እግዚአብሔር ያስተምረናል እሱ የፈቀደውን ነገር ነው ይ የላችሁ የምመጣው የምዘጋጀው እና በዛ መልኩ እንማማራለን ዛሬ መከረን ያስተማረን አምላካችንን እግዚአብሔር ክብር ምስጋና ለስሙ ይሁንልን ሊናችን እንሰብስበን እንጸልይና ጊዜውን ለእግዚአብሔር አስረክበን እንለያያለን ማለት ነው ሰላም እንድትሆኑልኝ እንድትባረኩ ከዚህ ከክፉ በሽታ ተርፈን ደግሞ በአንድነት ለአምልኮ በቤተ ክርስቲያን እንድንገናኝ እግዚአብሔር ይርዳል የዘወትር ጸሎታችን ነው ሰው ያቃተውን እሱ ይችላል ሰው ያልደረሰበትን እሱ ይደርሳል ሰው ያላወቀውን እሱ ያውቃል ሰው ያልቻለውን እግዚአብሔር ይችላል እና በእውነት ከፀሐይ መውጫ እስከ መጥለቂያው ድረስ ለሐዋርያት ወንጌልን የላከ የሰጠ አምላካችን በዓለማችን ያለውን ችግር እንዲያስወግድልን ቅዱስ ፈቃዱ ይሁንልን የሚያሰጋውን ነገር ግራ የገባንን ነገር የጨነቀን ነገር የምላካችን ያቅልልልን ምህረቱን ቸርነቱን ያዝንብልን እኛንም በረዴት በቸርነት ይጠብቀን ከሰማቱ ከማርቆስ በረከት ረድኤት ይክፈለን ጸጋው ቃል ኪዳኑ በረከቱ ለሁላችንም ደርብን አሜን አባታችን ሆይ በሰማያት የምትኖር ስምህ ቀደስ መንግስትምጣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችን ስጠን ዛሬ በደላችንንም ይቅርበለን እኛን የበደሉኒቅ እንደምንል አቤት ወደ ፈተና ማታግባን ከክፉ ሉ እንጂ መንግስት ያንተናትና አይል ክብር ምስጋና ለዘላለሙ አሜን መቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብሬ ሰላምታ ሰላም እንልሻለን በሀሳብች ድንግነሽ በስጋሽም ድንግነሽ ያቸናፌ እግዚአብሔር እናቶይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረሽነሽ የማሐፀነሽ ፍሬ የተባረከ ነው ጸጋን የተመላሽ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምረትን ለምኝልን ኃጢአታችንን የሚያስሰርልን ዘንድ ለዘላለሙ አሜን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ በከበረ ደቡ ያለብን ኃጢአት የሚያሰሰረ ቅርባይ አባቶች ካህናት ወንድሞች ዲያቆናት በየቤታችሁ ያላችሁ ሁላችሁም ከኃጢአት ማሰራ የተፈታችሁ ንጽዋን ሁኑ እኔንም እናንተንም በቸርነትና በምረቱ ብዛት ለመንግስት የሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ ማረነ ክርስቶስን በ12 ጊዜ እግዚኦ ማረነ ክርስቶስ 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 ከማው በንተክስነ ማርያም ማረነ ክርስቶስ በንተክስነ ማርያም ማረነ ክርስቶስ በንተክስነ ማርያም ማነሶ በንተክስነ ማርያም ማረነ ክርስቶስ በእንተ ግስነ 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 ማርያም ማረነ ክርስቶስ ክርስቶስ የምትቀበል ጌታዬ አምላኬ መዳኔቴ ኢየሱስ ክርስቶስ ሆይ የኔ ነኝ ይቅርበል የህዝብንም ሁሉ አጥያት ይቅርበል ስናውቅ በድፍረት ሳናውቅ ወሰት ከልጅነት ከውቀት ባህልዮ በነቢር በገቢር የተሰራውን የኀጢአት ማሰሪያ እግዚአብሔር ይፍታ እግዚአብሔር ይባርካችሁ እግዚአብሔር ይቀድሳችሁ ለነገ ደግሞ በቸር ያገናኘን ሰላም ሁኑልኝ ወገኖቼ